እኔ ማጣራስ ሳይሆን መጥበስ ነው ስራዬ። ስጋውን መጥበስ ነው ማላቸው ማልገባ። ራሷን ላንዱ እንደ መስጠት ያቃታት ሴት ገና ፉክክር ላይ ስለሆነች አለበሰለች። ወልደው ዴት ይያረግም ነው ሰዎች። ማግባትስ ግዴታ ነው? ጋብቻ የከበረ ተቋም አይደለም። ልጁ ከጉያ ያልወጣም ይያለ ልጁ ያገር ጉያውስ ገብቶ ብዙ መጋቢዎችና አስተማሪዎች ከኳየር ውስጥ ይመስለኛል ተንበርክኮ ይለምን እጅ ስሙ ይጠየቀ አንበርክኮ እየደበደበ የሚያኖር ባልገዙ ቸርች ውስጥ ያለው ወንድ ሴቶች ምን እንደሚፈልጉ ስለሚያቅ የሚፈልጉትን እየሰጠ ነው የሚገዛቸው። አሬንጅድ ማሬጅ የተሻለ ነገር ሊሆን ይችላል። ሲጀምር ለምን ይበረካል ወንድ ለሴት? አንድ ወንድ ከአስር ሴት ጋር ሲነካካኮ መቼም ለአንድ ሴት እንዳይሆን አድርጎ ራሱን እየሰራ ነው። እጮኝነት የጋብቻ መሰረት ነው። መጠናኛ ማለት ነው። 25 ዓመት ስንኖር በየአመቱ ያገባዋት ነው። ምን ማለት ነው በየአመቱ ማግባት ማለት? የኛ ማህበረሰብ ያው ዝግ ስለሆነ እንኳን ላንተ ለእግዚአብሔር አይነካ። ወንድ ገዢ አይደለም ትገዛ ነው እሷን የሚለው። ውድቀት መሰረት የባልነት ክፍተት እንደሆነ ረዳል። ውድቀት ባይመጣ ባል ራስ አይሆን። ቆንጂ 18 ዓመት ልጆች ራሳቸው ይመክራሉ። ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታተላችሁ ስክሪኑ ላይ ባለው አድራሻ ሐሳባችሁን ምክራችሁን ስላካፈላችሁን እጅግ አድርጌ አመሰግናለሁ። የዚህንም ክፍለ ጊዜ ደግሞ እንደዚሁ ተከታተላችሁ ሐሳባችሁን ምክራችሁን በስክሪኑ ላይ ያካፈላችሁን እንዲሁም በኮሜንት መስጫው ላይ ያካፈላችሁን አብራችሁ እንድትቆዩ አደራ ማለት ፈልጋለሁ። ዛሬ እንግዳ አርገ የጋብስኩላችሁ የጋብቻና የቤተሰብ አማካሪ ናቸው። ያለፉትን 15 ዓመታት በሬዲዮ በተለይ በኤፍኤም ሬዲዮ እንዲሁም ደግሞ በዩቲዩብ ሲሰሩ ነበር። እንደገና ደግሞ ቤተሰብ ሲያማክሩ ነበር። እሳቸውም 25 ዓመታት ያክል በጋብቻ ይኖሩ ምንወዳቸው ምናከብራቸው መጋቢ ናቸው። ቅርብ ቀን ደግሞ ለጋብቻችሁ የተሰኘ አዲስ መጽሐፍ ለባለትዳሮች እጮኛሞች እንደዚሁም ደግሞ ወደ ትዳር ለሚሄዱ የተዘጋጀ መጽሐፍ እያዘጋጁልን ነው። ስለሱ ስለ ህይወታቸው ስለ አገልግሎታቸው ስለ ጋብቻ ከኔ ጋር እናነሳለን። መጋቢ ይመስገን ሞላ ከኔ ጋር ናቸው። አብራችሁን ቆዩ። መጋቢ እንዴት ነህ? አለሁልህ። እንዴት ነህ? ሰላም ነው። እግዚአብሔር ይመስገን። የጋብቻ ነገር አንዳንዴ አትንካ ይሉኛል ጓደኞቼ። እኔ ደግሞ እንደ እኛም ወደዛ ነን እና እሱን ካልነካ ደግሞ ምን ትነካል? የሀገር ይባላል የሁሉ ነገር መሰረት ቤተሰብ ነው አይደል? በጣም መነሻም ስለሆነ የእግዚአብሔርም ተቋም ስለሆነ ቅድሚያ የመሰረተውም ተቋም ስለሆነ ስለ እሱ ካልተወራ ስለ ሰውም ስለ እግዚአብሔርም ልትነካ አትችልም። ብዙ ነገር ማለት አትችልም። ስለዚህ በአማካሪው ከተፈቀደልኝ በነፃነት ነው የማነሳው። እንግዲህ 15 ዓመት ያክል ነው አንተ በሬዲዮም በተከታታይ ፕሮግራም እየሰራ ህይወት በቤት ዩቲዩብ ላይ ታደርጋለህ፣ ታማክራለህ፣ የተለያዩ መድረኮች ላይ ትናገራለህ፣ እንደዚህ ደግሞ ሴኩላሩ ሚዲያዎች ሁሉም ላይ እየተጋበዝክ በጣም ትሰራለህ እና እንዴት ታየዋለህ የነበረውን የ15 ዓመት ጉዞ? እንደው መነሻ እንዲሆነ ነው ወፍ በረር እስቲ ከሱ ለነሳ። በሰዎች ህይወትና ግንኙነት ላይ ብዙ ጊዜ ጥፋት ችግር ሲፈጠር ሚታች የሚፈርድ በጣም ብዙዋል። ግን ሊያስተችና ሊያስፈርድ የሚችለው ነገር የመጣው አብዛኛው ሰው ጋይድ የሚያደርገው አቅጣጫ የሚጠቁመው እይታ የሚሰጠው አካል የለም። ብዙ ጊዜ እንደዛ አይነት አካል አናገኝም በቅርብና የመሳሳቱ ነገር እርግጠኛ ይሆናል፣ የማጥፋቱ ነገር እርግጠኛ ይሆናል። እና እኔ ከመጀመሪያም ጀምሬ የሚገርም ከማስተማርና ከማሳለፍ ሳይሆን የግል ህይወቴንም ከጋብቻ ከማዘጋጀትም አንጻር ነው አብዛኛው እንቅስቃሴ የነበረውና በዚህ ጉዳይ ክፍተት እንዳለ ስለተረዳው በዋነኛነት ሰውም ደግሞ የሚያስተምረው የሚሰጠውም የለም። በልምዱ በሰማው ይኖራል ወይ ካልቸሩ በሚለው ወይ ዘመናዊ አሳሰብ በሰጠው ይኖራል እንጂ በትክክለኛና የጋብቻና የቤተሰብነትን በማወቅና በማስተዋል በዛ ህይወት ለመኖር ራሱን አዘጋጅቶ በዛ ህይወት ውስጥ እየኖረ ኃላፊነቱን እየወጣ ለመኖር የሚያስችለው ነገር ስለሌለ ያው ሰፊ ክፍተት ስላየሁኝ እንዲያውም ሬዲዮ ነው እንጂ 15-17 ዓመት ጋብቻን ቤተሰብ ላይ ስራ እኔ ከ20 ቤትም ያልፋል ረጅም ጊዜ ቆየ ነው። ስለዚህ ያንን ነገር እግዚአብሔር ባሰበው ልክ ያንን ብሉ ፕሪንት እንዲያው እግዚአብሔር ያሰበውን ሀሳብ ለማካፈል በሚል ነው የጀመርኩት። የተለየ ነገር አለ ምል አንዳንድ ጊዜ ወይ ሰዎችን እናያለን ወይ የሆነ የተለየ ኢንስፓየር የሚያደርገን ይሄ ነገር ይኖራል። ብዙ ጊዜ የሆነ ነገር ለመጀመር ዝማሬም ሁሉም ነገር እንደዛ ይመስለኛል። የሆነ ነገር ትንሽ ይነካል እና የሆነ የነካህ ነገር አለ? በኋላ ነው ያስተዋልኩት እንጂ እኔ አስራ ቤትም እያለሁ
በዚህ ጉዳይ ጋር ብቻ ለቤተሰብ ላይ ያሉ መጽሐፎችን ይበቃ እየፈለኩኝ አነብ ነበር። ምናልባት መርካቶ ዋንዛ ሆቴል ከሚባል ጎንደር መጽሐፍ ተራም ይባል ነበር። ብዙ መጽሐፍ ነበር በተስተዋውሳው ሸጫዎች ነበር። መርካቶ ስለደከ በቃ እዛ ጋር ደንበኞች ሁሉ ነበሩኝና በጊዜው ልቤ እዛ ላይ ስላለ ነው እንጂ ልዩ ነገር የሚያለው አይመስለኝም። ለራሴ ስተጋ ነው ራሴን ያገኘሁት። በኋላ ላይ ግን በዛ የሄድኩኝ ከሰው ጋር ሳውራ ከወንድሞች ከጓደኞችም ጋር ሳናውራ ይመስገን በዛ ጉዳይ ላይ ነገር አለው የሚል ነገር ተፈጠረ። የጉጉን ሰው አባቴም ጋብቻና ቤተሰብ ላይ ቸርች ውስጥ ያስተምር ነበር። ተጋቢዎችን ቤት እያመጣ ያስተምር ነበርና እሱን ቀጠልኩት ማለት ነው ብዬ ያው እንደ አባት አይሰማል ነው ማለት ነው። አባቴም ያን ያረክሰ ነበር። እና ለምናገር ደግሞ የሱም የጋብቻም ህይወት ጥሩ ስለሆነ ስለነበረ እንግዲህ እሱ ነው መሰለኝ ልቤ ዛጋ። በኋላ እግዚአብሔርን በልቤ እንዳስቀመጠው ጋይድ የሚያርጉኝም ነገሮች ደግሞ አባቴንም ሳይ እንደገባውበት አሰብኩኝ። ወደ ጋብቻም ስገባ ከአብራው ደጎችም ከጓደኞችም መጀመሪያ ያገባሁት እኔ ነኝ። ማንም አላገባም 30 አመት ሳይሞላ እኔ ያገባሁት። ዝግጁ ነበርካ? ያነበብክ ከሆነ ያማከርክ የሰራ ከሆነ ወርድ ዝግጁ ነበርክ ማለት። ስለዚህ ማግባቴም ዛይውቱስ ማግባቴም መቅደሜም ይመስለኛል። ጓደኞቼም ቸርች ውስጥም ያለው ኮሚኒቲ በዛ ጉዳይ ላይ እንድናወራ ድል ሰጠኝ። ለአገልግሎትም ደጅ ከፈተልኝ። ምን ላይ አንዳንድ ጊዜ እኔ ያለው አሁን ተም ቅድም መነሻ ላይ ስታነሳለን እንደ እግዚአብሔር ተቋም የሀገር ዋና በቃ መሰረት የምትለው ተቋም ቤተሰብ ነው አንስተናል ቅድም ስትጀምርልኝ። እና ይሄን ትልቁን ተቋምን ያስብና በተለይ ቤተክርስቲያንም አካባቢ መለከትና የቤተክርስቲያንም ራሱ መሰረት እኮ እዛ አካባቢ ነው ያስባለው። ማለት ቤተሰብ ላይ የተሰራው ነገር ነው። አሁን ብዙ ችግሮችን ስለምናይ በኋላ ላይ በጥልቀት እንገባለን ከመጽሐፉ አንጻር አንዳንድ ጉዳዮችን። እና ምን ያህል ግን በቂ አማካሪ ያለን ብዬ አስባለሁ። ምን ያህል ግን በቂ አስተማሪዎች አሉን ይሄንን ተቋም በተመለከተ የሚያስተምሩ ብዬ አስባለሁ። እና አንተ ይህን እንዴት ትመለከታለህ? ቤተክርስቲያን ቤተሰብ ላይ መስራት አለባት። ቤተሰብና ቤተክርስቲያን ሁለቱም የእግዚአብሔር ምንትያ ተቋሞች ናቸው። ሁለቱንም እግዚአብሔር የፈጠራቸው እና አንዱ ጋር ያለው ችግር ሌላው ጋር ነው የሚገለጠው። አንዱ ጋር የሚሰራው ስራ ሌላኛው ላይ ፍሬ የሚታየው እና ቤተክርስቲያን ቤተሰብ ላይ በጣም ማተኮራ ብትሰራ ልጆች ባህሪያቸው ተስተካክሎ ጋብቻም ጥሩ ሆኖ ጸጋቸውን አውቀውና አድገው ለቤተክርስቲያን ተልእኮ በቅተው ይመጣሉ። ቤተሰብንም እኮ ከቤተክርስቲያን ጋር የሚያገናኘው ዶሜስቲክ ቸርች እኮ ነው የሚላት ባይብል የቤት ቤተክርስቲያን አይደል? ትልቁ ቤተክርስቲያን አለ፣ በዛ ላይ ደግሞ የቤት ቤተክርስቲያን አለ። ሁለቱ በጣም አስፈላጊነትና ዋነኛ መሆኗ መታወቅ አለበት። አንደኛ አስፈላጊነቱና ዋነኛነቱ ግንዛቤ አናሳ ነው ብዬ አስባለሁ። በሁለተኛ ደረጃ ደግሞ በዛ ጉዳይ ላይ እንኳን የሚሰሩት ሰዎች የምናገለግል ሰዎች ብዙ ጊዜ ወይ ቸርቻውም በአብዛኛው መንፈሳዊ ከመሆን ሴኩላር ወደ መሆን ካልቸራል ወደ መሆን ነገሯ መጥቷል። ክፍለ ሀገሮች ላይ እንኳን ሳገለግል ከቤተ ክርስቲያን ውስጥ የእግዚአብሔርን አቋም ነው መስማት ያለብህ። ግን እዛ ጋር ዶሚኔት የሚያደርግ የዛው ሀገር ካልቸር አለ እና የቤተክርስቲያን መሪዎች እንኳን ከዛ ተነስተው ሲወስኑ አይቼ አውቃለሁ። ስለዚህ ይህን ነገር ስትመለከት ቤተክርስቲያን ራሱ በአግባቡ አልሰራችሁም፣ ለምን አልሰራችሁም፣ ወይ እግዚአብሔር ያየውን አላየችውም። በዛ ጉዳይም ዳግ ደግሞ የምንሰራ ሰዎች ከህይወት ልምዳችን ከምንሰማቸው ከዛም ከዛም የተገጣጠሙ ነገሮች እንጂ ጥርት ባለመልኩ ከእግዚአብሔር ቃል ነገሮችን አስተውለን መልእክት አስተላላፊ የሆንበትም አይመስለኝም። በብዙ መልኩ የእግዚአብሔርን ቃል የማይመስል የዚህ ዓለም ሰዎችን የሚመስል ከመጽሐፍ ቅዱሳዊ ስርዓት ይልቅ የሰዋዊ ልምምዶች ላይ ያተኮር ይሆናልና ቤተ ክርስቲያን ምናልባት እዚህ ላይ ቀድሞ አልሰራች ይሆናል። አሁን ግን በሚገርም መልኩ አንገቷን ታንቃ እየሰራች ነው። ተይዛ አዎ፣ በቃ ማለት ውድቀቱ አሁን እንትን አይልማ። የሚገርም እኔ ፍርድ ቤትም ሰራለሁ እና የሚፋታውን በል የሚያፋታው ምክንያት በል ሌላው ውጭና ቸርች ውስጥ ያው ነው። በፐርሰንትም ብዙ አንለያይም፣ በምክንያትም ያው ነን። ለምን ካልክ የተለየ ስራ እየሰራን አይደለም ማለት ነው። ስለዚህ በዚህም ጉዳይ ላይ የሚሰሩት ሰዎች የህይወታቸውን ልምድ ሳይሆን የእግዚአብሔርን ሀሳብ በማወቅ የጋብቻና የቤተሰብ አገልግሎት እውቀትህን ብቻ ሳይሆን ህይወትህንም ይጠይቃል። ህይወትህን የማይመጠን እውቀት ጥፋት ምንም ትርጉም የለውም። ወይም ደግሞ ትክክለኛ ነገር ልትናገር ትችላለህ፣
ግን ከሚገባው ሶስ ላልወጣ ፍሬቢስ ነው የሚያረጋው ማለት ነውና ቤተክርስቲያንና ቤተሰብ እንግዲህ ይቀራል። እኛም እንግዲህ እግዚአብሔር በረዳን መጣን ያን ክፍተት ለመሙላት ነው እየተሰራ ያለው። ምለ እውቀትን ሳይሆን ህይወትን ያልከው ነገር ትንሽ መስጦኛል። ጥሩ አገላለጥ ይመስለኛል። ምክንያቱም አሁን በተለይ ሚዲያ ላይ ብዙ ተሰማለ የጋብቻ ማካሪዎች አሉ፣ የፍቅር ማካሪዎች አሉ። ለምሳሌ ወንድ ልጅ እንዲማርግ ይቻላል፣ ሴት ልጅ እንዲማርግ ይቻላል፣ ወይ ደግሞ ፍቅራቹ እንዲማርግ ይቻላል። ብዙ የሚነሱ ሐሳቦች አሉና በተለይ ወጣቶች ያላገቡ ወጣቶች ኢንተረስትድ ይሳቡበታል። እነሱ ብቻ ሳይሆን ቀደም እንዳነሳውልህ በቂ አማካሪና ሰዎችን ስለማናገኝ በትዳር ውስጥ ያሉትም ራሳቸው እንዲህ አይነት አካባቢ የመሳብ ነገር አላቸውና ያማካሪዎች ጉዳይ እናሳል። ማን ነው ማካሪ የሚሉ ሰዎች እናሳሉ ማለት አንዳንድ ጊዜ ቆንጂ 18 አመት ልጆች ራሳቸው ይመክራሉ ያላቸው ይሰጣሉ። አንዳንድ ጊዜ ምን አንተ 25 አመት ያክል ኖረ ሶስት ልጆችን በኋላ ላይ መጣሉ ስለአንተ ህይወትና በተሰበት ነው ደሞ የሚያማክረን ይኖራልና ማን ነው ሪሊ ማካሪ? ማንን እንስማ? ዝም ብለን ሁሉንስ እንዴት ነው አንተ እነዚህ ነገሮች ስታይ የእግዚአብሔር መጀመሪያ አጀንዳ ምንድነው ካልክ ዘፍጥረት አንድ ላይ ተቀምጧል። እዛው ጋር አልቋል። እግዚአብሔር ሰውን በመልኩ እንደምሳሌ ከፈጠረ በኋላ ብዙ ተባዙ ምድርንም ሙሏት ግዟትም ብሎ አለ። ይሄ ምን ሐሳብ ምን የእግዚአብሔር ምን አጀንዳ ያሳያል መሰለ? እግዚአብሔር ማይታይ አምላክ ነው። ነገር ግን እሱን ኤግዚቢት እንድናረጋው እንድናሳየው እንድንገልጠው ነው። በሰው ላይ ያሰው ሐሳብ እሱ ነው። የሰው ትልቁ አጀንዳ ምንድነው? ማይታየውን እግዚአብሔር በህይወቱ መግለጥና ማሳየት ነው። ስለዚህ እንደ ግለሰብ ማናችንም ስራ እሱ መሆን አለበት። አገልግሎታችንም ያ እንዲፈጸምና እንዲሆን መቻል አለበት። ወደ ጋብቻ እንኳን ስትመጣ የጋብቻውን ህይወት በብሉይ ኪዳን እግዚአብሔርና እስራኤል የነበራቸውን ግንኙነት ታያለ። በአዲስ ኪዳን ስትመጣ ክርስቶስና ቤተክርስቲያን ያለው ነገር ታያለ። በዋነኛነት ብሉፕሪንቱ እሱ ነው። የሱ ምን ሳታቅ ምንድነው መናገር የምትችለው? በምክር አገልግሎት ላይ እንኳን ስታይ ለምክር አገልግሎት ያው እኛ ሀገር ማንም ሰው ምክሬን ካልከው ያለውን ይሰጣል። ሰው አንዳንዱ ደፋር ነው፣ ከመስማት ይልቅ ቢናገርም ስለሚመርጥ ያኔ መሳት ይመጣል። ወደ ምክር አገልግሎትን ስትመጣ ምንም ይሁን ምን መነሻው የእግዚአብሔርን ነገር ያንን ብሉፕሪንት እግዚአብሔር የህይወትም የግንኙነትም ዲዛይነሩ እሱ ነው። ህይወት እንዴት መኖር እንዳለበትና ግንኙነት ምን እንዴት መሆን እንዳለበት ጋብቻንም የፈጠረው እሱ እኮ ነው። አይተን እንደሆነ መጽሐፍ ቅዱስ ላይ እግዚአብሔር ፍጥረትን የመፍጠር ስራ ብቻ ሳይሆን የሰራው የፍጥረትንም ስራ ተወስኗል። አሳን ከውሃ ቢፈጥራትም በውሃ ውስጥ ኑሪ ብሎ ደግሞ ስራቷን ሰጥቷታል። ጨረቃንም ፈጥሮ በሌሊት ታብራ ብሏል። መፍጠር ብቻ ሳይሆን የሚኖሩበትንም ስራ ተወስኗል። ልክ እንዲሁ ጋብቻንም የፈጠረው እሱ ነው። እግዚአብሔር ከፈጠረው እግዚአብሔር የፈጠረው ነው። የጋብቻን ነው ቢሰብ ስርዓት መታወቅ አለበት። ለማወቅ ደግሞ እግዚአብሔር ነው የምጠይቀው፣ ከቃሉ ነው የምጠይቀው። ማንንም መረጃ አይሰጥም። ቅድም እንዳልከው ገና የጋብቻውን ለማያውቁ ሰዎች የጋብቻውን አስተማሪ ይሆናሉ። በተበላሸ ህይወት ውስጥ ያሉ ሰዎች ስለጋብቻ ይናገራሉ። የኛው ሰዎች የተፋቱ ጥሩ ምሳሌ ሌላቸው እና አንዳንዶቹ እንደው እንዲህ በመፋታቴና በዚህውስ በማለፌ ተጎድቻለሁ ብለህ ብትናገር ይልቅ ሰውን ታተርፋለህ ብዬ የተናገርኩትም ሰው አለ። አንዳንዱ ግን አይ እኔ እንደው መናገር ያለብህም ይም ይላል። ስለዚህ እነዚህ ነገሮች ስትመለከት እግዚአብሔር ያሰበውን እስካል ተናገርንለት ድረስ ፍሬያማ እና ውጤታማ አንሆንም ማለት ነው። አማካሪስ ሲባል በጣም ማማከር ትልቅ ኃላፊነት ነው። በሁለት አቅጣጫ አማካሪን ባነሳ አማካሪ ተመካሪው የሚያይበት እይታ አለ። ተመካሪው የሚያይበት እይታ ሰውን ከመወድ እውቀት ካለው ከሰለጠነ ሰውን ከመንከባከብ ችግርን ከመፈታ ሰው ጋር ያለ ግንኙነት ነው ብሎ ይመጣል። በዚህ ጥበቃ መጥቷል። የሚገርመው በካውንስሊንግ አገልግሎታችን ብዙ አማካሪዎች ጋር ሄደው ልባቸው ተሰብሮ የመጡ ሰዎች አሉ። ያው ኬዛቸው ነግረዋል ግን ተናላገኙ ነፍቴውን ግስ ያገኙ ሳገኙ ይመጣሉ። ያን ጊዜ አንዳንዱ ግራ መንገዱን ነው የሚሰራው፣ በሙሉ ትኩረት ማይሰራውምና ተመካሪው እንዲያይ ከሆነ መካሪውም ደግሞ ራሱን ማየት አለበት። ትክክል። እሱም በቃ ሰውን ለማገልገል ራሱን ያዘጋጀ ሰውን የሚወድ
ሰውን የማይወድ ሰውን ማገልገልም የለበትም። እውቀቱና ክህሎቱን ከእግዚአብሔር ቃል ተነስተው የሚቃኝ የሚናገር እውቀቱ ብቻ ሳይሆን ስብእናው ባህሪው ብዙ ነገሩን ይጠይቃል ማለት ነውና ከመናገር ያለፈ ባለ ብዙ አቅጣጫ አገልግሎት ነውና በመጽሐፍ ቅዱስ መልእክት እንግዲህ ማን ያማክር ማን ነው ያማክር ያለው ብትል ብንመዘን ስንቶቻችን እንደምንተርፍ ያው ጌታ ነው የሚያውቀው። እግዚአብሔር ምስጋና ይለ ያንተን ይበጣቃለው ቅርብ ማካባቢያችንም ቅርብ ርቀት ላይ ስላለም ታገለግልበትን ቤተክርስቲያን ሁሉ ብዙውን ነገር ምለ ስለምናቅ አትሊስት አንተ ጋር ድፍረት ይኖረናል ቢያስባል የሆነ ለመደወል ቢያስባል በግሌ ለምሳሌ ሳይ አንድ ቦታ ላይ ንግግር ስታረግ በጣም ደስ ያለኝ ነገር አለ። የኔ ህይወት ለእናንተ ነው የሚል መርህ በቤተሰብ ውስጥ መስርተ በመርህ ነው ትዳርን የምትመራው እና ለዛም ይመስለኛል 25 አመት እንዲህ ጥሩ የተሳካ ይሆናል ከሶስቱ ጥሩ ቆንጆ ልጆች ጋር ወንዶቹ ጋር እና ስለ መርህ እንድታነሳልኝ ነው። በመርህ ትዳርን መምራት ምን ያህል ስኬታማ ያደርገናል በተለይ እንደኛ አይነት ማህበረሰብ በዘለማዳዊ እንጂ በመርህ የሜድ ለማድ ያለው አይመስለኝምና ምን ያልጠቅመዋል በተለይ ንግግሩም ስለጣመችኝ እስቲ ከሷ በጣም አመሰግናለሁ። እንትን ነው ግዴታ ነው አሁን ለምሳሌ ወደ ጋብቻ ወደ ቤተሰብ ስትመጣ በተለይ እንደ መጽሐፍ ቅዱሳዊ ሰው ራስን ስታይ ህይወትህንም ግንኙነቱን ምትመራበት ልጅም ታሳድግበትን ስርዓት ለእግዚአብሔር አስቀምጦታል። የእግዚአብሔር መንግስት ዜግነት አለኝ ካልክ ልክ የኢትዮጵያ ዜጋ በኢትዮጵያ ህግ የመንቀሳቀስ ግዴታ እንዳለበት በዋነኛነት ዜግነታችንኛ የመንግስቱ ዜጎች ከሆነን ያ የእግዚአብሔር መንግስት ደግሞ ለየትኛውም ህይወታችን አቅጣጫ ስርዓት አለው። እሱን ማወቅና ማግኘት የመጀመሪያ ነገር ነው። ለምሳሌ እግዚአብሔር ማናቸውን የፈጠራቸውን ሰዎች የፈጠረው ፍጥረት ብትመለከት ለራሱ የተፈጠረ ምንም ፍጥረት የለም። ሁሉም ሌላውን ሊያገለግል ነው። ፀሐይን ብትመለከታት ለራሷ ምንም ነች። ለመስጠት ነው። አንድ ወንድ ብታየው ወንድነቱ ምን ያደርግለታል? እሱ ወንድነት የትርፍ ያለው ለሚስቴ ለልጄ ለቤቴ ነው። እሷም ልክ እንደዛውና አንደኛው የሌላኛው ለሌላው የመኖር የሚለው ነገር የእግዚአብሔር መንግስት ዋነኛ ስርዓት ነው። አሁን በጋብቻው ዓለም ትልቁ ችግር ከሌላው ስለሚቀበሉት ሰዎች ያስባሉ እንጂ መስጠት እንዳለባቸው ያስቡ። ከዚህ ተነሳ ተቀባይነት ስለሚገዛ ጋብቻ አይጸና። ስለዚህ ቀደም ያልከውም የኔ ህይወት ለእናንተ ነው የሚለው በቤተሰብ ህይወት ውስጥ ማንንም ለራሱ መኖር የለበትም። በእግዚአብሔር መንግስት ስርዓት ልኖር ካለ የእግዚአብሔር ቃል የሚያስተምረን አባትነት ለልጅ ነው፣ ባልነት ለሚስት ነው፣ ልጅነት ለወላጅ ነው፣ ታናሽነት ለታላቅ ነው፣ ታላቅነትም ለታናሽ ነው። እነዚህም ነገሮች ስታያቸው የቤቱ ማናችንም እንቅስቃሴ ሳሎኑም ይሁን ምኝታ ቤቱም ይሁን ኪችኑም ይሁን ግቢውም ይሁን በረንዳውም ይሁን መታጠቢያ ቤቱም በል እያንዳንዱ ክፍል የምታደርጋቸው እንቅስቃሴዎች ሁሉ ለሌላው የምታገለግልበት ቦታ ነው። ለሌላው እገዛ የምትሰጥበት ቦታ ነው። በአመጋገብ እንኳን ቢሆን እኛ ቤት በትሪ ነው የምንበላው። ትሪ ማለት አይታቸው ደስ ይላል። በዛም በላለን ታወራለ ትነጋገራለ። አንተ ጋር ያለውን ምግብ ልጅ ከወደደው አንስተ ትሰጣለ። ያለቀ ነገር ካለ ቀድሚያ ለዘኛው ትሰጣለ። የበዛ ነገር ካለ ከዛ ትጀምራለ። እና የእግዚአብሔር ቃልም ያው ለሌላው እንድንኖር በቸርችም በማህበረሰብም በቤትም እንደዚህ መኖር ካለብን ትንሹ ለሌላ ሰው መኖር መለማመጃ የማይከብደው በቤት ውስጥ ነውና የኔ ህይወት ለእናንተ ነው የሚለው ስርዓት ሁልጊዜ እኔ ሚስቴን ልጆቼን ቤቴን እያሰብኩ ኖር ስገናኝ ገንዘብ ስመነዝርም ይሁን የሆኑ ድርጊቶች ሳደርግ እግዚአብሔርን ሚስቴን ልጆቼን እያሰብኩኝ የኔ ህይወት ለእነሱ እንደሆነ ካሰብኩኝ ስርዓት ለመጠበቅ ያስችለኛልና ጋብቻና ቤተሰብ ስርዓት አለው፣ ፕሪንስፕል አለው። መርህ አይለወጥም፣ አይቀየርም። ለምሳሌ እግዚአብሔር ወንድንም ሴትንም ሲፈጥር መጀመሪያ ያሰበው ሐሳብ አለ። እስከዛ ላይ አልቀየረውም። በወንድና ሴት ላይ ያለው ቢቀየርኛ ሰማ ነበር። በጋብቻም በቤተሰብም ላይ ያለው አላማ አልተቀየረም አሁን። ስለዚህ እግዚአብሔር እንዴት መኖር እንዳለበት በቃሉ ስላስቀመጠልን ለሁሉ መልስ አለው። እንዴት ባልሁን ባልነት ምንድን ነው? ሚስትነት ምንድን ነው? ጋብቻ ምንድን ነው? አባትነትና እናትነት ምንድን ነው? እነዚህ ሁሉ የአባትነት ስርዓት አለ፣ የባልነት ስርዓት አለ። ይሄ ሁሉ ከእግዚአብሔር ቃል ስላለ ከተጋንበት እና እሱን ካገኘ ነው በእርግጠኝነት መናገር ይቻላል። እኛ የምንረካበት ብቻ ሳይሆን
እግዚአብሔር የሚከብርበትም ጋብቻ ነው ቢስለ እናምጣ ስለምንችል መረህ የግድ አስፈልጊ ነው ለመረህ ደግሞ አስፈልጊው ወቀት ይመስለኛል እና እንደዚህ አይነት መጻፎች ምንም ይጠቅሙ ለዚህም ለዚህ ይመስለኛል ወደ መጻፉ መለሳለሁ ግን አንተ ስታነሳልኝ አሁን ለምሳሌ የብዙዎቻችንን ህይወት መለከት ሚዲያም ላይ ለምሳሌ ከተመለከት ብዙ ጊዜ ብዙ ተመልካች ያላቸው ምስሎችን የምትመለከተው ሰዎች ከመስጠት ይልቅ ተቀባይነታቸውን የሚያሳይ አይነት ይመስለኛል ለምሳሌ እንደዚህ ብታደርግ እንዲታርግኛለህ የሚሉት ስለሚበዙ ማለት ነው እና ይሄንን ሳይኔ ቅድም ካነሳህልኝ ነገር አንጻር መጽሐፍ ቅዱሳዊው መሰረታችን ሺፍት ያደረገ ይመስለኛል የተሸረሸረ ይመስለኛል እና እዛ ላይ ለምሳሌ ካየ ረዳትነት የሚለውን ሚስተር ረዳትናት ይላል ይባል መጽሐፍ ቅዱስ ከዛ ደግሞ እንደገና እሱ ደግሞ ራስ ነው ደግሞ ይላል መጽሐፍና እነዚህን ቃላቶች ራሱ በበቂ ሁኔታ ያለ መረዳታችን ይመስለኛል እንደዚህ አይነት ነገሮች ውስጥ እየከተተን ያለውና እስቲ እነዚህን ማየት እንችላለን በመጀመሪያ ነገር ባነሳለ ቅድም እንዳነሳውልህ የሰውን ህይወት መጨረሻንም የሚወስን መንገዱን የሚያስቀምጥ እግዚአብሔር ነው እና የህይወቱን መጨረሻ እግዚአብሔር ነው ሴት ያረገው መንገዱን የሚወስነው እሱ ነው እግዚአብሔር ሐሳብ ይሄ ነው አሁን ግን በዚህ ፖስት ሞደርን በሚባለው ኢራና አሳሰብ አንዳንዴ ለመተርጎም ይከብዳል ብዙ ነገሩ ግን ሁሉም ነገር ውስጥ ይገባል ከሚገባበት አንደው ግንኙነት ውስጥም ነው የሰው ህይወት ውስጥም ነው በነሱም ብሎ ይታሰባል ሰው የራሱን መድረሻና መንገድ መወሰን ይችላል የሚል ድምዳሜ ነው ያለው ይሄ ሙሉ ለሙሉ ከእግዚአብሔር ሐሳብ ጋርም ይጋጫል ሰው የራሱን መድረሻና መንገድ የመወሰን መብት አለው ስለሚል ከእግዚአብሔር ሐሳብ የማፈንገጡ ዋንኛው ምክንያት እሱ ነው ታዲያ እንደዛ ከሆነ ቢነግድ ቢያገባ ኢቭን ቢያገለግል በዚህ ሐሳብ ከቃኘ ትክክለኛ አገልጋይ አይሆንም ታዲያ ይሄን ካልክ እንግዲህ ጋብቻን የሰራው እግዚአብሔር ከሆነ ከምን እንደሰራው ለምን እንደሰራ ያቃል እሱን ካወቀ አሁን ተጣሙ ስለተረዳ ነው እንጂ ራስነት ሲባል በክርስቲያን ውስጥ የሚሰጡ አስተምህሮች አሉ በተለይ ይረዳት ደካማ ፍጥረትናት ትገዛ ምናም ይለው ሐሳብ እነዚህ ፌሚኒስቶቹ መጽሐፍ ቅዱስ ሲምፉል ቡክ ነው ለማለት የሚሰጡት ማስረጃ ነው ኃጢአትን ኃጢአት የሚለው እግዚአብሔር ነው እኔ ስላልተመቸኝ መጽሐፍ ቅዱስን ያጥያት መጽሐፍ አለለው ግን ምን እንደተባሉ እንደ እግዚአብሔር ቃል ስላልተተረጎሙና ስላልተፈቱ ኔጌቲቭ ይሆነ አሉታዊ ሆነ ትርጉም ይሰጣቸዋል አሁን ለምሳሌ የባል ራስነት መጽሐፍ ቅዱሳዊ ወነትን ካየው ምንም ይሄ የሄድሺፕ እና አውቶሪቲ ጉዳይ የባል ለመሆን መጽሐፍ ቅዱስ አስቀምጧል ከመብት አንጻር አይደለም ያነሳው ከሪስፖንሲቢሊቲ አንጻር ካላፍነታለሁ ዘፍጥረት 3:17 ላይ ያነሱና ፈቃድሽ ወደ ባልሽ ይሆናል ገጅሽ ይሆናል ምን ይለው ሐሳብ ውድቀት ስለመጣ እንጂ ውድቀት ባይመጣ ባል ራስ አይሆንም የሚል ሐሳብ ይሰጣሉ እዚህ ጋር አንድ መጽሐፍ ቅዱሳዊ መልእክት አለስጥ እንዴው ቀላል እንት መጀመሪያ የተፈጠረው ማን ነው አዳም ሔዋን የተፈጠረችው ከማን ነው ከአዳም ስም ያወጣላት ማን ነው አዳም ያውም ሁለት ጊዜ አንዴ ሴት ብሎ አንዴ ሔዋን ብሎ ተፈጥራ መልስ የተሰጠችው ለማን ነው አሁንም ለአዳም ነው ሮሜ 5 ላይ እንኳን ስትሄድ ኃጢአት በአንድ ሰው በኩል ኃጢአት እንደ ወደ ዓለም እንደገባ ይላል ያ አንዱ ሰው ማን ነው አዳም ነው ይሄ ሁሉ የሚያሳየው ሄድሺፕ ነው የሚገርመህ እባብን ያወራ ማን ነው ሔዋን ነች እንደሚያስጎመጅ ያየች እሷ ነች ቀጥፋ መጀመሪያ የበላች እሷ ነች ቴካዌ ዘይደች እሷ ነች ይሄ ሁሉ ሲሆን እግዚአብሔር ምንም ነገር አላለም ነገር ግን አዳም ሲበላ ግን እግዚአብሔር ረገመው ለምን የሷ ራስነቱ ነው የራስነት ጥያቄ ነው እና ውድቀቱም የሚስተን ቃል ሰምታልና ነው ሚስቴ የእግዚአብሔር ነገር እንዳሟላ ተረዳኛለች እንጂ ከእግዚአብሔር ነገር እንደወጣ ለታስተኛ አትገብም ካሳተችኝ አልሰማትም ማለት ለምሳሌ የሚስተን ቃል ሰምታል ተብሎ ጥፋት እንዳጠፋው ሁሉ አዳም የሚስተን ቃል ስማ ደሞ ተብሏል እኮ አጋርን ከነል ያሶጣ ሲባል እግዚአብሔር ያዘው እንዲያደርግ ሳራ ረድተዋለች አይደል እውነት ስለሆነ ማለት ነውና እዛም ጋር ሄድሺፕ የራስነቱን ሚና ለመዋጣቱ ነው እንዲያውም ነው የውድቀት መሰረት የባልነት ክፍተት እንደሆነ ረዳለሁ ሔዋንን በአግባቡ ዓለም ያዙ ስትሄድ ከባብ ስታወራ ስትበላ ያ ሁሉ ሲሆን የት ነበር እንድትል ያደርጋል ስለዚህ ሄድሺፑ እግዚአብሔር ያስቀመጠው ነገር ነው እሱ ወንድን ለምን እንደሰራው እንዴት እንደሰራው ውስጡም እንዳስቀመጠ ስለሚያቅ በልበጋብቻ ውስጥ ይህን ስፍራ ያዛለው ሰውም ታግሎ ያገኘው ስፍራም አይደለም ሲጀመር መሪነቱም ለማነጽ ነው የኔ ውሳኔ
ቤቴን አፌክት ያደርጋል ኔጌቲቭሊም ፖዚቲቭሊም። እግዚአብሔር መፈራ ኮንኩኝ ግን ቤተሰቤን በመልካም ተጽዕኖ ውስጥ የመምራት ነገር ይኖርኛል ማለት ነው። ረዳት የሚለውም ቃል አብዛኛው ሰው ትርጉሙ ልክ ስለ አይደለ እንደዛ ያስባል እንጂ ረዳት የሚለው ቃል ለመንፈስ ቅዱስ የተሰጠ ቃል ነው። ጳራቅሊጦስ እንደማለት ተጨባጭ ኃይል አቅርቦት ማለት መምራትም ረዳትም ደግሞ ለግለሰቦቹ አይደለም ለባለም ለሚስትም አይደለም እግዚአብሔር ለሰጠን ስራ ማስፈጸም። ማንኛውም ስራ መሪ ይፈልጋል ረዳት ይፈልጋል። መሪና ረዳቱ ከተቀናጠሙ ስራው ነው ተፈጻሚነት የሚያገኘው። እግዚአብሔር ቤታችን የሰጠውን ሐሳብ ሲፈጽም እግዚአብሔርን አከበር ነው። ማን መራ ማን ረዳን ብቻ አይደለም ትክክለኛ መሪና ረዳት ሲኖር በአንድ መንገድ ለአንድ መድረሻ ይሄዳሉ። በዛ መንገድ ነው መሄድ የሚሉት። ምናልባት እዚህ ጋር እንዳሳብ ጨመረልን መገዛት የሚለው ቃል አሁንም በተሳሳተ መልክ ተተርጉሟል። ግን የሚገርም በጣም እግዚአብሔር መልካም አይደል? ምንም መጥፎ አጀንዳ ሰው ላይ የለው። የእግዚአብሔር ቃል ካለ ያለ ምንም ማብራሪያ መታዘዝልብ ምንም ካለ አለ ነው እንዴት እንደሚተገበር ጠይቃለህ እንጂ የተባለው መቀየር የለበምና። አሁን መገዛት ብዙ ጊዜ የቫልዩ መለኪያ ተደርጎ ነው ቸርች ውስጥ የሚነገረው። የቫልዩ መለኪያ ከወንድ ወንድ ገዢ ሴት ተገዢ ወንድ ገዢ አይል ትገዛ ነው እሷ ነው የሚለው እንጂ አንተ ገዢ ነህ ገዢ ነህም አይል። እንደገና ደግሞ መገዛት የቫልዩ መለኪያ ሳይሆን የፈንክሽን የተግባር አቅጣጫ ነው። ኦቶሪቲ ባለበት ቦታ ሁሉ ሰብሚሽን ዋንኛው ነገር ነው። ከመንግስት ጋር በል ቸርች በል የትም ቦታ ብታረገው ኦቶሪቲውን ከታች ብትቃወም አመጽ ይባላል። አብሮ ለመሄድ ግን የምትናበበት መንገድ እሱ ነው። የተግባር አቅጣጫ ነው መገዛት እንጂ የቫልዩ ሴትን ኮንዲ ማሳነስ አይደለም። ለዚህ አንዱ ማስረጃ ኢየሱስ ለአባቱ ይገዛ የለ እንዴ? ታዲያ ለአባቱ ከተገዛ ከእግዚአብሔርነት ያንሳል? አንስም። ግን የተግባሩ እውነትም እኮ ታዞ መጥቶ መታዘነ ሳይቷል ያውም ሞቶ እስከዛ ድረስ ታዟል። አሁንም ለእህቶቻችን ወይም ደግሞ ላገቡ ሚስቶችም ሰብሚሽን የተግባር አቅጣጫ ተቋሚ እንጂ የዋጋ ማነስን ከወንድ ማሳነስን አይደለም። አሁን ዓለም ይሄ ኩልነት ምናምን የሚለው ሐሳብ የማበላለጥ ነገር ስለአለ ቃሉ እንዳንረዱ አርጎናል እንጂ የተግባር አቅጣጫ ነው እንጂ የዋጋ መመዘኛ አይደለም ማለት ነው። አንተ አሁን በተለይ እዚህ የባልነትን አላፊነት ከባለመወጣቱ ሊሆን ይችላል የውድቀት ነገር ስትለይ አንድ ደስ ያለኝ ነገር አለ። የሆነ አንድ እንት ለያየውት ነው እንደ ቀልድ አስቀምጣውት ነውና ባል ሶኬቱን ቀይረዋለው ካለ ይቀይረዋል አትጨክጭቂው 6 ወርም ቢሆን መቀየሩ አይቀርም ይላል። እና ነገሩ ምንድነው ያው 6 ወርም ሊፈጅበት ይችላል ግን ቀይራለው ካለ ቀይራለው ነው ታዩ አይነት ነገር ነው። ከሐላፊነት አንጻር እንድታጫውተኝ ነው። ምክንያቱም ባልነት ሐላፊነት ነው ብለሃል፣ ሚስትነትም ውስጥ ሐላፊነት አለ ማለት ነው። ስለዚህ የግድ 6 ወር መጠበቅ እና ምን እንዲስኪነገረው መጠበቅ የለበት በያስባለው ነው። ከሐላፊነት አንጻር አንዳንድ ነገር እናንሳ። መጀመሪያ ባልነትን ብትተረጉመው ባልነት ማለት አንድ ወንድ ያለውን የግንኙነት መስመር ያሳያልና ለራሱን ለአንዲት ሴት የሰጠ ለሚስቱና ለልጁ የሚኖር የቤቱን ደግሞ ሪሶርስ ለዛ ቤት መልካም ፍጻሜ የሚጠቅም ማለት ነው። እኔ ባል ነኝ ስል ራሴን ለአንዲት ሴት ሰጥቻለሁ፣ ለንጽ ሰጥቻለሁ። እምኖረው ለንጽና ለልጆቼ ነው። 3 ልጆች አሉብኝ። ከአገልግሎቴም ከምንም ዋነኛ የህይወት ፕራዮሪቲ እነሱ ናቸው። ውጪ ማገልገል ሳይሆን እነሱን ሳላገልግል ውጪ ማላገልግልም። ስለዚህ ራሴን ለሱ ሰጥቻለሁ። ቤት ውስጥ ያለውን ማንኛውም ሪሶርስ ገንዘባችን ማምን ሁሉ እኛውም ፋሚሊ ሚቲንግ አለ። ሚስቴ ሳታቅ የሚደረግ ምንም ነገር የለም። ረዳትነቷ እንደውም እኮ በማውቋም ነው። እንኳን እኔና ሚስቴ አይደለም ልጆቼም የማያውቁት ነገር የለም። እና ተነጋግረን እንወስናለን። ግን አንድ ጫፍ ላይ ካልደረስን ግን እዛ ጋር ያው የባልነት እንትን ተጠቀማለሁ ከነሪስኩ ወስናለሁ። ምክንያቱም ውሳኔ የሚጠይቅ ነገር ስለሆነ ግዴ ድረስ ማለት ነውና ሶስንም ትራክ ሬከርዴ ጥሩስም ያለ ይመስለኛል። ሰልፊሽ ራስ ወዳድ ባል ሚስቱን አቢዩዝ ያደርጋል። ልጆቹን ይበላል እንጂ አያበላም፣ ይዝናናል እንጂ አያዝናናም። ቡቲክ ቢገዛ የራሱን ልብስ ነው የሚሰበስበው። እንዲህ አይደለም። ስለዚህ ለሷ ለነሱ የሚኖር ነው። ቤቱ ላይ ያለው ደግሞ ማንኛውም ገንዘብን ጨምሮ ለዛ ቤት መልካም መዳረሻ የሚጠቀም ማለት ነው ባልነት ሲባል። ስለዚህ እንደ ባል ባል ይሄንን ካደረገ እንዲህ አይነት ባል መጠላም ይስታለች። አምኑ ነው ክፉ። ሚስትነትም
ለእንደዚህ አይነት ባል ራስን መስጠት ነው። በነገራችን ላይ ለአንዲት ሴት ራሷን የአብስላ አሳድጋ ሁሉን ነገር አውቃ ራሷን ለአንድ ለመረጠችው ባል ራስን መስጠት አቺቭመንት ነው፣ ኤቢሊቲ ነው፣ አቅም ነው። ራሷን ለአንድ ወንድ መስጠት ያቃታት ሴት ገና ፉክክር ላይ ስለሆነች አልበሰለችም፣ ገና አላደገችም። ብዙዎችም ተጋብቶ ሲፎካከሩ ተጠላልፈው የሚሉት ለዚህ ነው። መጽሐፍ ቅዱሳዊ ስርዓት ግን ቀድም እንዳልኩ ክርስቶስም ለቤተ ክርስቲያን ራሱን አሳልፎ ሰጠው። ሔዋንም ስትመጣ ራሷን ለአዳም ነው የሰጠችው። ስለዚህ የመሰጣጣት ጉዳይ ነው። ጋብቻ አንዱን የሌላ ሰው የሚያረክ ስለሆነ ችግር የለውም። ወደ ኃላፊነታቸው ወደ ስፍራቸው ሲሆን ባል በዚህ መንገድ ከሆነ ሚስት ደግሞ ዛልቶን ይገባል። ምናልባት የሆነ የሚገጣጠም ሀሳብ ልጨምርልህ። እሺ። እሱም ባነሳለ በተለይ በተባትነት ማስኩሊን በወንድነት መስመርና በእንስትነት ፌሚኒን በሆነው መስመር ያለውን ላሳይ። ከዛ በዚህ ዘመን በተለይ ሴትን ጾታዊ ማንነትን የሚያዋርዱ ለሴት ያገዙ የሚመስሉ ሴትን የሚያዋርዱ አስተሳሰቦች አሉና የነሱን ምይታ ማንሳት እንችላለን። ከዛ በፊት ግን ማስኩሊን እና ፌሚኒን የሚባለው ፓርት ላይ ሁለት የሚገጣጠሙ ነገሮች አሉ። እዚህ ጋር እሱ ወንድ ውስጥና ሴት ውስጥ ገብቶ በተግባር ይገለጣል ማለት ነው። እዚህ ኦቶሪቲ አለ። ለኦቶሪቲ ሰብሚሽን ነው በቃ። ሁለተኛ ኦቶሪቲ ያለው አካል ለመስዋዕትነት ነው። ስልጣን አለው። ስለዚህ ስልጣኑ ለምንድን ነው? ለማነጽ ስለሆነ ሌላው እንዲታነጽ ሳክሪፋይስ ነው፣ መስዋዕትነት ነው። ይሄ የባል መስመር ነው። ኦቶሪቲ ያለው መስዋዕትነት ይከፍላል። ለመስዋዕትነቱ ደግሞ በዚህ በኩል እሷ ጋር ደግሞ ያለ ድርሻ አለ። እሱም ማመስገን ነው። ዋጋ ሲከፍል ማመስገን ነው። እሱ ጋር እዚህ ጋር ሪስፖንሲቢሊቲ አለ። ሪስፖንሲቢሊቲውን ሲወጣ በዛ በእሷ በኩል ደግሞ መታዘዝ ነው። እሱ ኢኒሼት ያደርጋል፣ እሷ ደግሞ ምላሽ ትሰጣለች። በጋብቻ መካከል ባልና ሚስት እነዚህ ሁለቱ ነገሮች ቢያጋጫቸው እሱ ኢኒሼት ያደረገውን ነገር እሷ ሀሳብ ሰጥታ በጋራ መሄድ ይችላሉ። እሱ ዋጋ ሲከፍል አመስጋኝ መሆኑ አሁን እኮ እንደዛ አለመሆኑ ነው ግንኙነቱ የሚያበላሸው። እና የባል የሚስት የሚባሉ እነዚህ ነገሮች የዕለት ተዕለት ተግባሮቻችን ደግሞ ስፔሲፊክ በሆነ መልኩ እንዲለዩቸው ያደርጋሉ። ዓለም አሁን እየሰጠች ያለው ባልና ሚስት አንዱን ነገር በየተራ ያርጉት ነው። የቤት ኃላፊነት ይሁን የምን የእግዚአብሔር ቃል ግን የሚለው ባልና ሚስት የተለያየ ድርሻ በየቀን ያርጉ። የሁለቱ የተለያየ ድርሻን በየቀን ማረግና አንዱን ስራ በየተራ ማረግ ይለያያል። በጣም ትክክል። መሆን ያለብን ወንድ፣ ሴት፣ ባል፣ ሚስት፣ እናት፣ አባት ሲባል በቋሚነት የየራሳቸውን ድርሻ እለት እለት እያደረጉ ሄዱ ጋብቻውን ቤተሰቡን የተሳካ ይሆናል። ወደ መጽሐፍ እስቲ ብቅ ልበልና በኋላ ወደ ግልም ትንሽ አንዳንድ ነገሮችን እነሳለሁ። በተለይ ይሄ ወቅታዊ ጉዳዮቻችን በደንብ ይደሳል። አሁን ብዙ ከተጻፉ መጽሐፍት ለየት የሚለውም አንደኛ የ15 ዓመት አገልግሎት ቆይታ ውስጥ የወጣ ነው የግል ህይወትህም። እንደገና ደግሞ አሁን እንዲህ አየሩ ላይ የሞሉ ጉዳዮች እንደ ዴቲንግ አይነት ይሄ ያለጋብቻ አብሮ የመኖር ጉዳዮች የተጠቀሱበት መጽሐፍ ነው። እኔ ግን ከከቨሩ ራሱ መነሳት ፈልጌ ነው። ምክንያቱም ብዙ ጊዜ እንዲህ የጋብቻ መጽሐፍት ስለ ፍቅር የሚጻፉ መጽሐፍት እዚህ ውስጥ ፍቅር አለ፣ ብቸኝነት አለ፣ ጋብቻ አለ፣ ብዙ ነገር አለ እና የሆነ በቀይ አበባ የሆኑ በቀለበት ነገሮች ምናምን ነው የሚቀመጡት እና ያንተ ስነ መለኮት የመምሰል ለምንድን ነው እንደዚህ የሆነበት ምክንያት? የሚገርም መጀመሪያም ይሄ የተለመዱት ለምሳሌ እንደዛ ቢች ዳር ሲራወጡ እሷን አቅፉ ሲዝናኑ ይዝናኑ ቢች ዳር የሚሮጡ ደስ ይላል። ግን አባ የሚያዙ እንትን ነው። ግን ጋብቻው ስትገባ እንደዛ አይደለም። አብዛኛው ሰው ጋብቻው የጋብቻውን እይታ ነው የሚያሳየው። ጋብቻን ስታየው እንደዛ አይደለም። እና አንድ ምን ይሳነዋል የሚባል ወዳጄ ነው ይህንን ዲዛይን የሰራልኝ እና ሀሳቤን ነገርኩት። የነገርኩት ምንድን ነው ጋብቻ የከበረና ሰማያዊ ተቋም ነው። የሰው ጥቅም መሰብሰቢያ ሳይሆን እግዚአብሔር ማክበሪያ ነው በመጀመሪያ ደረጃ። እንደገና ደግሞ እንደዛ ለመሆን ደግሞ በየጊዜው ያለ እንደ ግለሰብ የምናድግበት ከተጋባን በኋላ ደግሞ በእውቀት በጥበብ በበስለት እያደግን ደረጃ በደረጃ የምንሄድበት ነው የሚለውንም ነገር የሚገልጽ ነው። መጨረሻው አይተ ከሆነ በቃ መልካም ብራይት የሆነ መዳረሻ ነው የሚያሳየው። እና እሱም የእግዚአብሔርን ነገር በጋብቻ ውስጥ ጥጉን የመንካት ነገር ያሳያል።
የምታዩት ብሉ የሆነውን ሰማይ የሆነውን ጋብቻ ሰማያዊ መሆኑን በመንፈሳዊ እየተከፈብና ለቅ ባለ እይታ የሚታይ ነገር ነው። ሰማያዊ የጥበብም ምልክትና ማስረጃ ነውና ጥበብን ከፍ ያለ እይታን ማየት ያስፈልጋልና ትውልዱ ጋብቻን አዋርዶታል ንቆታል አይፈልገውም እግዚአብሔር ግን ይፈልገዋል። ለእግዚአብሔር ዛሬም መልካም ተቋም ነው እና የሰማያዊ እሱን ያሳያል። ከዛ በተረፈ ደግሞ እዚህ ጋር ደረጃዎች አሉ። ደረጃው ደግሞ በተለያየ ህይወት እርከን በሚናሳየው ብስለትና አድገት ወደ ጋብቻም ከገባን በኋላ በሚናገኘው ጥበብና ዕውቀት ተስፋችንን ለመሙላት ምናደርገው ሂደት ነው። ብዙ ጊዜ መደሰቻ መዝናኛ አይነት ስዕሎች ከቨር ፔጅ ላይ ሆናሉ። እኔ ግን ጋብቻን አልገለጹልኝም እነሱ። ከዛ ይልቅ ግን በጋብቻው ዓለም ላይ ባልና ሚስት ጥበብን ዕውቀትን በየጊዜው ያገኙ ወደሚያዩ ተስፋ ለመሄድ በብዙ መልኩ በጋራ ደረጃ በደረጃ የሚተጉበት ነው። ቁም ነገር ያለበት ህይወት ነው። ስሜታዊ ደስታ ብቻ ሳይሆን የዓላማ የመፈጸምን ስሜት የሚያገኙበት ነውና ያ ደግሞ ደረጃ አለው። ደረጃ በደረጃ በሄዱት ቁጥር ደግሞ ያ የደመቀውና ሙሉ የሆነውን የህይወትን ግብን የጋብቻን ዓላማ መፈጸምንም እንዲያገኙ ይረዳቸዋል ማለት ነውና አሁን የመጽሐፍ ልም ተጻፈ ካልከኝ ጋብቻ ምንድነው ሲባል ብዙ ባልና ሚስቶች አንድ አይነት ትርጉም ይላቸው የየግል የተለያየ አላቸው። ለምንድን ያገባው ብለ ሰው በጠይቀው ለምን ዳገባ አይነግርህም። አንድ ሰው ለምን ዳገባ ካላወቀ እንዴት እንደሚኖርም አያውቅም። ይሄ መጽሐፍ እዚህ ላይ ነው የጋብቻን ዓላማን ያሳያል። መቼ ላግባ አንድ ወንድና አንድ ሴት መቼ ነው የሚያገቡት? ለጋብቻ የበቃን ወንድ በምን ታቃለች አንዲት ሴት? ለጋብቻ ብቁ የሆነችን ሴት አንድ ወንድ እንዴት ያውቃል? የሚል በጣም ስፔሲፊክ ፕራክቲካሊ ሆኖ ነገሮችን እንብታዩ። እንደገና ማንን ላግባ ሲባል አብዛኛው ሰው የሚወደውን ከፍቅር ጋር ብቻ ነው የሚያገናኘው። እንደ ፍቅርን የሚለው ቃል በቃ ቢዝ ተደረገቃል የለም። ማንንም ይናገራል ማንንም ያወራዋል። እነዚህ ሁሉ ይጣጣሉ። ለምሳሌ ይሄ ፍቅርን ይተረጉማል። የፍቅርን ምንነት አቅም ትርፍ እያንዳንዱ ነገር ይሰጣል። ቅድም ባነሳቸው ውስጥ አንድ ወንድና አንድ ሴት ሳይጋቡ አብሮ ሲኖሩ ታያለ። ለምዶ ሲባል በቃ ስለምንዋደድ ይላል። ግን ያ ኮሃቢቴሽን ነው። ሳይጋቡ አብሮ መኖር ኪዳን በሌለበት አንድ ወንድና አንድ ሴት አንድ ቤት መኖር የለባቸው። መጽሐፍ ቅዱስ ያተ እንደሆነ ያቺን ሴት ባልሽን አምጪ አላት። ባልየለኝም አለችው። ምንድን ነው ያለው? አሁንም ልክ እውነት ተናገርሽ። አሁንም ካንቺ ጋር ያለው ባልሽ አይደለም። የሆነ ወንድ አይደለም ግን ምን አይደለም ባል አይደለም። ኮሃቢት ማድረግ ሰዎች ጋብቻን የሚመስል ተቋም ከጋብቻ ውጪ ለመስረት ወይም ደግሞ ጋብቻ ውስጥ ያለውን ትርፍ ሳይጋቡ ለማግኘት የሚያርጉት ጥረት ነው። እነሱ ባልና ሚስት ሳይሆን ወንድና ሴት ናቸው የሚባሉት። ስለዚህ ይሄን በትክክል መጽሐፉም ላይ ታያለ። ስለ ዴቲንግ ማስተኝልኛል። ብዙ ወጣቶቻችንን በተለይ በአሁን ሰዓት ዴቲንግ በዋነኛነት አስራ ቤት ያሉትን ልጆች ነው እንትን የሚለው። ከዛ በላይም ቢያደርጉትም ዴቲንግ በጣም አጥፊ የሆነ ግንኙነት ነው። ዴቲንግ የዌስተርን ካልቸር ነው። ምንም መጽሐፍ ቅዱሳዊ ግራውንድ የለው። መጽሐፍ ቅዱስ ስለ ጓደኝነት ስለ ወዳጅነት በዴቲንግ ውስጥ ሰዎች ለወቅ የሚሉትን ነገር በንጹህ ጓደኝነት ምንም ወሲባዊ በሆነ ፍላጎት ሳይሆን በጓደኝነትና በወንድም በእህትነት ባለ ህብረት ውስጥ አንድ ሰው ራሱን ሊያቀም ይችላል ሌላውን ሰው ሊያቀ ይችላል። ዴቲንግ የሚፈልገው ለዛ ነው። ነጮች እኮ ዴቲንግ ሲሉ ሶሻላይዝ ከማድረግ ነገ አብሮ ለመኖር የሚሆን ሰው ለመምረጥ የተወሰነ ወር ነው እነሱ የሚቆዩት። እኛ ሀገር ግን ዴቲንግ ብለው 5 አመት የሚቆዩ አሉ። ወልደው ዴት ያደርግ ነው የሚሉ ሰዎች አሉ። እኔ በጣም ነው የሚገርመኝ። እና ዴቲንግ ደግሞ ሲባል አብሮ ማደር በአብዛኛው ራት ተኮር ነው። ከስራ በኋላ ነው እንደገና ደግሞ አዳርም አለው መተኛት አለው። እንደዚህ ሁሉ መጽሐፍ ቅዱስ አይደለም። የጓደኝነት ግንኙነት ቢሆን ግን በዴቲንግ ውስጥ ያለው ነገር ያሳያልና በተለይ እዚህ መጽሐፍ ውስጥ እነዚህ ነገሮችን በፍጹም ጀጅመንት የለበትም። እይታን አይንን እንዲከፍት ሰዎች ያሉበትን ህይወትና ግንኙነት እንዲመዝኑ እንዲያደርግ በሚል ነው
የተጻፈው ማለት ነው። ያ በጣም ቆንጆ መጽሐፍ ነው። አይ ቲንክ ብዙ ሰዎች ቢያነቡት የሚጠቀሙት አይነት ነው። ቅናሴ 11 አሁን ቅዳሜ ይመረቃል በሃይሌ ግራንድ ሆቴል የቅዳሜ ሳምንት 8 ተኩል አካባቢ ላይ። ምናልባት ይሄን በመተከታተሉ ሰዓት ቅናሴ 11 በፊት ከሆነ በሃይሌ ግራንድ ሞል ተገኝታችሁ ብታገኙትን መክራለን። ከዛ በኋላ ደግሞ ከሆነ ስክሪኑ ላይ ባሉ አድራሻዎች ባላችሁበት አካባቢ መጽሐፉን ብታገኙት መክራችን ነው። ጨዋታችንን እንቀጥላለን። ለምሳሌ አንዳንድ ወዳጆቼን አገኛለሁና ወጣቶቹ ቶሎ ለማግባት አሁን ብዙ አይፈሩም ይላሉ። ጥናት የተደረገበት ነገር አይደለም ያው ጨዋታዎች ናቸው። እና ወደ ላይ ደግሞ ትንሽ ያሉት ደግሞ ብዙም ይጠነቀቃሉ ቶሎ ወደዛ ለመሄድ ፍላጎት አይደሉም ይላሉ። አንዳንዶች ደግሞ ማግባትስ ግዴታ ነው ይላሉ። ማግባት ግዴታ ነው? መጽሐፍ ቅዱስ ሰብቸውን ዘን መልካም አይደለም ካለ በቃ መልካም አይደለም። ምን ሸውሱ ነው እግዚአብሔር ቃል ምን ይላል ብለህ ነው? እማገቡ ሰዎች እግዚአብሔር በልዩ አጠራር ይጠራቸው ቆሮንቶስ ላይ ያሉ ማቴዎስ 19 ላይ ተጠቀሱ እነሱ ሰዎች እግዚአብሔር በልዩ አጠራር የከበረባቸው ሰዎች አሉ። ጳውሎስም ኮብሏል ብትችሉ እንደኔ ብትሆኑ አለ። እና እንደውም ለወንድ ከሴት ጋር አለመገናኘት መልካም ነው አሁን እሱ ነው ያለው። ብቻውን ነው ዘርግ መልካም አይደለም ደግሞ ያለ ለሁላችንም እግዚአብሔር ያስቀምጠው ደግሞ እውነት አለ። እኔ እንደውም ማግባት አለበት የለበትም ከመአለት ይልቅ አንድ ሰው ማግባት የለበትም ለምን አለ የሚለውን ጥያቄ መልሰን ፈልገው አንድ ሰው ማግባት አልፈልግም የሚልበት አቋም እናልባት እኛ በጋብቻ ያለን ሰዎች ትክክለኛ ወኪሎች አልሆነን ይሆናል ወይም ብዙ ድቀትና ችግሮችን ሰምቶ ሊሆን ይችላል ወይ ያደገበት ምክንያት ሊሆን ይችላል። እነዚህ ነገሮችን ሲያይ አላግባል ሊል ይችላል። ግን እንደ እግዚአብሔር ቃል ካየው ማግባት ሰው ብቻውን ዘን መልካም አይደለም ከተባለ ሰው ከሆነ የሁላችንም መልካ ይሄ ነገር ነው ማለት ነው። ግን በልዩ አጠራር እግዚአብሔር ጠርቷቸው እንዳገቡም ጳውሎስ አላገባም ኢየሱስ አላገባም ዳንኤል አላገባም ዝቄላ አላገባም አሳይመንት ነበራቸው ስለዚህ ሰርተዋል። እግዚአብሔር በዛ መንገድ ሊከብርባቸው ስለፈለገ በቋሚነት ሲንግል ናቸው እስኪ ያገቡ ሲንግል ይሆኑ ሳይሆኑ እነሱ ማለት ነው። ልጆች ያውን እንደ እንዲያገቡ ለኔ ጥሩ ልጅ ብቻ ሳይሆን ለዛ ቤት ጥሩ ባል እንዲሆኑ አርገን ነው እየሰደግናቸው ያሉት። ማግባቱ ምንም የማይቀር ነገር ስለሆነ ልጅ ያላገባም ካለኝ ፈርቶም ሰግቶም አይደለም ጥሪ ያለኝ ካለ እንትንለዋል። ስለዚህ በዚህም ብሎ ግን ወደ ተዳሪ መጻፍም እኮ አይ ቲንክ በተለይ ከሐሰተኛ ነቢያት ጋር ከመጨረሻ ዘመን ጋር ተያይዞ ከተነሱ ነገሮች አንዱ መጋባትን ይከለክላሉ ቢል አይነት ነገር ይመስለኛል። መጋባትን ይከለክላሉ ለምሳሌ ዓለም አሁን አዋርደዋለች። ጋብቻ የከበረ ተቋም አይደለም። ብዙ ቀልዶች ጋብቻ ላይ አሉ። እኔ አንዳንዶቹ ተናግሬያቸዋለሁ የሚዲያ ፕሮግራም አዘጋጆችን ጋብቻ ላይ ለመቀለድ አብዛኛው ሰው ቅርብ ነው ሰሚውም ስቆ ተቀብሎት ስቆ የገባው ሐሳብ ያስለቀሰ ያኖራል። ምክንያቱም የዋዛ አይደለም ምን እንድትሰሙ ተጠብቆ የሚለው መጽሐፍ ቅዱስ እኮ ለዚህ ማለት ነው መስማትም አይገባም ሲያስቀቆ ተባበርክ ማለት ነው። ጋብቻ ላይ መከራ እንደሆነ ጦር ሜዳ እንደሆነ እንደማያስፈልግ ከዛ ባለፈም ደግሞ ሳያገቡ መኖር የምጨረሻ ንጻነት ያለውና አስደሳች ህይወት እንደሆነ በፊልሞች በፍልስፍናዎች በብዙ ምክንያቶች ይነገራል። እዚህ ጋር አንድ ነገር ላንሳል። ሰይጣን እንደ ድሮ አራት ጮህ ወጣ ምናምን በሚባል መልኩ ይቻለ ማለት የሚሰራው ጮህ ይውጣ ምንም ችግር የለም መጮህ ካስፈለገው እኛ ነን ረብሸን እንጂ። ግን ሰይጣን በአሁን ሰዓት የሚሰራው በእውቀትም ነው። ግብቷል ፖሊሲ ቀርጻል ተቋሞች አሉት። እንደገና ደግሞ ኢቭን ሚዲያዎቻችን ብትመለከት በሚያምር ስቱዲዮ በሚያምር አለባበስ ዝነኛ ሰዎች እንዲያው እንዲህ ብሎ ሲናገሩ በጣም የበሰለ አይነት እንዲመስሉ ያደረጉ ከእግዚአብሔር ቃል ጋር የሚጋጭ ሐሳብ ሰጥቷል። እና አቀራረባቸው የንግግር ችሎታቸው በተለይ የሚያምነውን ሰው የእግዚአብሔር ቃል መልእክያ ከሌለው ያስተዋል። መጽሐፍ ቅዱስ እኮ መንፈስና ነፍስን ጅማትና ቅልጥምን እስኪ ለይድረስ ይወጋል ከተባለ የሰዎችን አስተሳሰብ በዚህ ደረጃ በእግዚአብሔር ቃል ከተጣጠቀን መመርመርና በጣም መለየት እንችላለን። አሁንም ጋብቻ እንደማያስፈልግ ለሁሉም እንዳይደለ የሚናገሩ ሰዎችን ምን ስለመስጠት አይደል ብሎ ከመሄድ
አይ እግዚአብሔር ቃልኩ በዚህ ጉዳይ እንዲላል የሚለውን ማንሳት ያለብን ይመስለኛል ማለት ነው። ከዚህ በመነሳት ጋብቻ መልካም ነው። የጋብቻ ጉዳይ አሁን ያንዱ እንደ አንድ ሴት ጉዳይ ስላደረጉ ሰዎች ነው ይቅር የሚሉት። ጋብቻ ግን የወንድና የባልና የሚስት ጉዳይ አይደለም። በመጀመሪያ ደረጃ የክርስቶስና የቤተክርስቲያን ጉዳይ ነው። ቀጥሎ የሚቀጥለው ትውልድ ጉዳይ ነው። ሶስተኛ የቃል ኪዳን ማህበረሰቡ ጉዳይ ነው። ስለዚህ የኔና የሚስት ጉዳይ አይደለም ማለት ነው። እነዚህ ጉዳዮች ያስፈልጉም። ክርስቶስና ቤተክርስቲያን፣ የሚቀጥለው ትውልድ፣ የክርስቶስ አካል ከሆኑ ጋብቻው አስፈላጊነቱ እንግዲህ እግዚአብሔር መልካም አይደለም ስኪል ድረስ እየተጋባችሁ ቆዩ ማለት ጋብቻ ያረጋችሁ አንተ ከነካካቸው ነገሮች አንዱ በተለይ የከተማ ጉዳዮችንም ትንሽ እንዳሳቸው ደስ ይለኛል። አንዱ ይሄ ዴቲንግን ቅድም አንስተዋል። ቢብሊካል ግራውንድ የለውም ብላ መጽሐፍ ቅዱሳዊ መሰረት የለውም ብላል። ወጣቶች ያደምጡ ይሆናሉ ብዬ ተስፋ አረጋለሁ። ከዛ ጎን ለጎን የሚነሳ ነገር አለ። ለምሳሌኛ ባደግንበት ማህበረሰብ ውስጥ ያደግንበት መለ የቤተ ክርስቲያን ስርዓቱን ነው። ይሄ ባህላዊውን ብቻ ሳይሆን ማለት ነው። አንድ ሰው በጮኝነት ውስጥ አንድን ሴት ያጫል፣ ከዛ ለቤተ ክርስቲያን መሪዎች ያሳውቃል። ከዛ ሲፈቀድ ያው ትምህርት ይኖራል የስድስት ወር። አሁን አይ ቲንክ አጥሯል እየተባለ ይታማል። ቢታይ ጥሩ ከስድስት ወር እያጠረ መጥቷል ይባላል። እና ከዛ ቤተ ክርስቲያን ስትፈቅድ በቤተሰቦች በኩል ያለው ስርዓት ያልቅና እንደ ሀገር ደግሞ ወይ ሽማግሌው ከዛ የጋብቻው ነገር ይሆናል። አሁን ግን ከዛ ቀደም ብሎ አሁን ሚዲያ የሚሞሉ ጉዳዮች ይታያል። ለምሳሌ ሁለት የሚዋደዱ ሰዎች ዝንጥ ብለው የሆነ ቀን ይገናኙና ተንበርክኮ አበባ ይዞ ነገር ቀለበት ይዞ መላቀስ ይኖረዋል። አንዳንዱ ዝግጅት ያለው ይመስላል፣ ምክንያቱም ካለባበስ የምትረዳው ነገር አለ። አንዳንዶች ደግሞ ድንገታዊ ይሄ ሰርፕራይዝ የሚባል አይነት ነገር አለ፣ አብሮ ተያይዞት የመንበርከክ ነገሮች አሉ። እንዲህ አይነት ነገሮች አሁን ቤተክርስቲያን ውስጥ በደንብ አለ። ያው መድረክ ላይ አልሆነም እንጂ እዛው አካባቢ ግን ብዙ ቦታ ላይ ይደረጋልና ይሄን እንዴት ታያለህ አንተም ስለነካው? እንግዲህ ይሄ ነገር ማብዛኛው የሚደረገው ሮማንስ በሚል ነው አይደል? ሮማንቲክ ለመሆን የሚደረግ ኤክስፒሪየንስ ነው። በዚህ ጉዳይ ዋንኛ ተጠቃሚዎቹ ተጽኖ አድራጊዎቹም ሴቶቹ ናቸው። ወንድ ከሮማንስ አይጠቀም፣ ፍላጎትም የለው። እኔ ሚስቴ እንደምትወደኝ አውቃለሁ፣ ነዝንዣት አላውቅም። ይኸው 25 ዓመት በመወደድ እርግጠኝነት ውስጥ ነው ያለሁት። ሚስቴ ግን ከሴትነቱ አኳያ እግዚአብሔርም የመፈቀር ፍላጎትም ሴቱ ስላስቀመጠ ባለን እኮ አዞታል ሚስትን ውደድ ብሎ ማለት ነው። ስለ ሴት ጋር ሁልጊዜ ፍቅር ጥያቄ አለ። አሁን የሚገርም እንደዚህ የሚያረጉት አጠይቁ እኮ አይደለም፣ ማኗኗሩ ነው። ብዙ ጊዜ እንላለው ተንበርክኮ ጠይቆ ተንበርክኮ የለመነ እጅ ስሙ የጠየቀ አንበርክኮ እየደበደበ የሚያኖር ባል ብዙ ነው። የኋለኛውን ህይወት ምንም ዋስትና አይሰጥም እና ጊዜያዊና ስሜታዊ ነገር ነው። እና ሮማንስን ምን እንደሆነ ልንገር። አሁን አብዛኛው ሰው ሮማንቲክ ለመሆን ነው ሴቷን ነው ሰርፕራይዝ የሚያደርጋት። እኔ ሰርፕራይዝም አይደለም ያው እንደሚታወቀው የሚታወቅ ፕሮግራም ነው ምናምን። ምንም ግን እንዲያውም እኔ ምንም እርባና የለውም፣ ህይወትን አይገልጽም፣ ይብን ፍቅርን አይገልጽም። መጽሐፍ ቅዱስ ምንም ሪፈረንስ የለንም። ሮማንስ ማለት መሰለ ጥሩ ሬስቶራንት ሄደ ምግብ ብታዝ ጥሩ ምግብ ይመጣልሃል። ከዛ ያው እንደ አርትም ስለሆነ ምግብ ከለርፉል ሆኖ ቅጠል ተሰክቶ ተበትኖ ፔፐሩ ቢጫው ቀዩ ምናምን ሆኖ ይመጣል። ክሬም ተንጠባጦ ይመጣልሃል። የክሬሙ የቅጠሉ የከለሮቹ ስታይ አላማቸው ምንድን ነው? ያንተን አፒታይት የመሳብ ነገር ነው። አዎ። የሚያጠግብህ ግን ምንድን ነው? መብሉ ነው። ልክ እንደዚሁ ፍቅር አጥጋቢ መብል ነው። አጥጋቢ መብል ነው። የህይወት ዘይቤ ነው። እነሱ እንደሚሉት ከስሜት ጋር የሚገናኝም አይደለም። ስሜት ጋር ግንኙነት ቢኖረውም ስሜት ብቻ አይደለም። ያቺ የተንጠባጠበች ክሬም ምናምን ግን እንደ ሮማንስ ብትለው ዋናው ምግብ ከበላ ክሬሙ ለዳይጀስት ለማድረግ ይጠቅማል። ዋናው ምግብ ግን በሌለበት ክሬም ብትልስ ምን ትርጉም አለው? አሁን እነዚህ ነገሮች ተንበርክኮ እንድማረጉ እንዲማረጉ በየጊዜው ከምዕራባውያን የሚመጡት የፍቅር መገለጫና ማሳያዎች ለቋሚ ህይወት ምንም ርባና የሌላቸው ነገሮች ናቸው። እና መንፈሳዊ ከሆነ የህይወት ስርዓቱን ነው ማስተካከል ያለበት። ስለዚህ በወጣቶች ዘንድ አሁን ፍቅር ተብሎ
ይፈልጉታልም እንጂ ወንዶችም ይቸገራሉ ተበድረው ምናምን ሆቴልም ይዙት ያው በጣም ከዛ እሱ መክፈል ያቅቱት አያገባ ለሰርጉ ላይ አርገው የሚገባውን እዚህ ጋር ጫርሶ ታዲያስ እንዲያውም እንደዚህ ሲያድርጉ ካየ በዋንኛነት ህይወትን ያማከለ የነገን ህይወት ያማከለ ይተላቸው ማለት ነውና እኔ ቢያርጉም ምንም ችግር ያርጉ ከፈለጉ ግን ዋንኛው ህይወት ላይ ግን አይታጡ ፍቅርም እንዳልሆነ ይወቁ ይሄ አያጠግብ ይወለ ወንዱ ባሁን ሰዓት ኢቭን ቸርች ውስጥ ያለው ወንድ ሴቶች ምን እንደሚፈልጉ ስለሚያቅ የሚፈልጉትን እየሰጠ ነው የሚገዛቸው ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለ ቃል አለ ስለ ድልል ሴቶች በዘመኑ ስላሉ ዘመናዊዋ ሴት ስታለች መመለስ አለባት በምኞት ነው ያለችው ሁልጊዜ እነተን እየተማሩ ደማውቀ የማይደርሱ የተባሉት እነሱ ናቸው ማን ያሳታቸው ካልክ ደስታን ገንዘብን ወሲብ እርካታን የሚወድ ወንድ ነው ያጠፋቸው እነሱም ጥቅም ይፈልጋሉ እሱም ገንዘቡን ይሰጣል እነሱም ለመጠቀም ይመጣሉ እሱም የሆነ ጊዜ ፍላጎት ለማማለ ህይወት ባክኖና ከንቱ ይሆናል ከዛ በኋላ እቺ ሴት እንዴት ነው ለጋብቻ መጽሐፍ ቅዱስ አይታም ይኖራት ለባሏ ለቤቷ ኪችን ምናምን ልሰራለት ትፈልጋለች ይባል ሰምታል ሰምታቀም አንደዛ አይደለም ኪችን በጣም የከበረ ስፍራ ነው ለምትወደው ሰው የልብህን ነገር የምታዘጋጅበት ኪችን ሰራለሁ እኔ እኔም ሰሳራ እንደዛ ነው ማረገውና ሴቶቹ ጋር ስለተታለሉ ምኞታቸው ብዙ ስለሆነ ወንዱ ደግሞ አጥማጅ ነው ምን እንደምትፈልግ ስለሚያቅ ይሰጣታል ምን ችግር አለው ያረግና ህይወቷን ያበላሽዋልና እነዚህ ነገሮች በእግዚአብሔር ቃል በለካቸውና መስመር በእናሲዛቸው ጥሩ ነው ካምልኮ ጋር የተገናኘ ነገር አለው አው እንደዛም ሲባል ሰምቻለሁ ኦፍ ኮርስ ተንበርኩንት ሲያደርግ ጅማሬያቸውንም እናልባት አሁን እሱ ማሰታ ያስፈልግም እንጂ የዚህ ነገር ጅማሬም ከመራባን ሲመጣም ጤነኛ መንፈስም የለው ሲጀምር ለምን ይበረካል ወንድ ለሴት ምን ያንበረክከዋል እሱ ራሱ አለኮ ቃላቶቹን አይመጥኑም እንጂ እዚህ ለመናገር አሉ ዓለም ያቀነጃችባቸው ቃሎችና ወንድን የማስተንፈስና ወንድን የማዋረድ አጀንዳዎች አሉ እኔ አንድ ነገር አምናለሁ አብዛኛው ነገሮች ቅንጅት ወንድን አታክ ማድረግ ነው ወንድነትን ማፍረስ ነው ወንድ ከፈረሰ ማህበረሰብ ይፈርሳል ምንም ችግር የለው እግዚአብሔር አስቀድሞ ወንድን የፈጠረው ለዛ ነው ለማህበረሰብ መሰረት እንዲሆን ነው ትክክለኛ መሰረት የማህበረሰብ የቤቱ መሰረት እንዲሆን ነው እነዚህ ነገሮች ግን ለእንደዚህ ታስበ ወንድ ተንበርክኮ እንትን ሲል አምልኮም ነው በማይገባ መልኩ የስፍራውን የመልቀቅ ነገር ነውና ምንም አያስፈልግም እንደዚህማ ካየው ካጀማመሩ ጀምሮ ካየው አጀማመሩ ስታ አተገብረው የሚሰጠውንም ትርጉም ካየው ባብዛኛው አሁን ሴቷን እንደ ንግስት እንድታያት ተፈላጊ ሰርፕራይዝ አርገኝ ተንከባከበኝ ስጦታ ስጠኝ አይነን ይላዩን ሌላ ስራ የለም እንዴ ህይወትን ሙሉ ለምትሰራው ስራ እኮ ነው እሷ ተከትላ አብራ እንድትሄድ እንጂ ፊታ ዙረው ደስዋ እንድትሆን አይደለም እግዚአብሔር አሳብ አይደል እግዚአብሔር ሰጣ አሳይመንት አንድ ላይ ሆነ ወደዛ ለመሄድ ነው እንጂ ስራ አንተ እሷን ማስደሰት ምናምን አይደለም ስራው ኢቭን ባልሚሱ ሲወድ የተግባር አቅጣጫውም ኤፌሶን 5 ይነግራናልና በመጽሐፍ ቅዱሳዊ ስክሪፕቸራል በሆነ ፋሽን ነው ሚስቶቻችን መውደድ ያለብን ይሄኛው ነገር ግን አጉል የሆነ ስግደትና ምንም ትርፍም ትርጉምም የሌለው ነገር ነው ዝም ብሎ ጥቁር ሆነ ፈረንጅ ለመሆን የሚመኘት ድርጊት ነው በተለይ ከዚህ ከዴቲንግ ጋር ትንሽ ባጭሩ ነው ካርገ ነው ብነ ደስ የሚል ነገር አለ ምክንያቱም ይሄ እጮኝነቱ ማብሮዛው ጋር ስላለ አንዳንዶቹ በሶስት ወር ደርሶ ትዳር ይያዛል ብለው ያስባሉ ቶሎ ችግር አለ በቃ የሰው ልጅ ሊጠና አይችልም በቃ ስለዚህ በቃ ዛሬ ሰዓት ደስ ብላኛለች እንግባ ሌሎቹ ደግሞ 5 አመትም 6 አመት 4 አመትም በዚህ በእጮኝነቱም ዝም ብሎ የመሄድ ነገር ይነሳል ሌላ በተለይ ሰሞኑን እንዲያነን ጉዳይ ማህበራዊ ሚዲያ ላይ ጻፍ አድርጌ ነበርና ከሚመጡልኝ ነገሮች መካከላ ስትመለከት ለምሳሌ ሁለት ሶስት ሰው ዴት የመደረግ ነገር ወይም ደግሞ በእጮኝነት ይሄንን የምናወራው በእኛ አውድ ውስጥ ሆነን ነው በቤተክርስቲያን አውድ ውስጥ ሆነን ነው የምናወራው እኛው ስላለ ማለት ነው መፍቴም ስለሚሻ
እና እንዲህ አይነት ነገሮች ይታያሉና እንዴት ነው የሚታዩት ባንተ ዘንድ? እነዚህ ማንሳት አይገባንም ወይ? በወጣቶቹ በኩል በጣም በፍቅር ስም የመጡ ብዙ ግንኙነቶች አሉ። ይነሳ ለምሳሌ ዴቲንግ ተብሎ ነጮቹ አሁን ሪክሬሽናል ዴቲንግ ብለው ሁለት አንድ ወንድና አንድ ሴት መጋባት ማያስቡ ሴክሹዋል ኒዳቸው ምናምን የሚያሟሉ ሜዱ ተጋባላቸው ብለው የሚስቁብ ግንኙነት አለ። ሪክሬሽናል ዴቲንግ ነው። ዴቲንግ ራሱ አልጋዊ ጉዳይ ብቻ ነው እንጂ ሌላ ነገር የለው። ፍሬንድሺፕ ዊዝ ቤነፊት ሲቹዌሽንሺፕ ኦፕን ሜሪት የሁሉ መጽሐፍ ቅዱስ አያውቀው። ኢቭን ጮኝነት አሁን ዴቲንግ አብዛኛው ሰው ጮኝነት ይመስለዋል። አይደለም። ዴቲንግ ማለት ያማረኛው ቃል ይሄንን ቃል የሰጠው ሰው የሆነ መጽሐፍ ላይ ብየው ነው መጽሐፉ ግን ጠፋኝ የሚገርም ግን አርኪ ትርጉም ነው የሰጠው። ዴቲንግ የሚለውን ቃል አሰሳ ነው ያለው። አሰሳ ላይ ነው እንጂ ኦሬዲ አጥምዶ ቁጭ ብሎ እየሰራ አይደለም። እያሰሰ ነው። በማሰሱስ ደግሞ አንድ ወንድ ከአስር ሴት ጋር ሲነካካኮ መቼም ለአንድ ሴት እንዳይሆን አርጎ ራሱን እየሰራ ነው። እሱ እየፈለኩኝ ነው። እንደዛ አይደለም። እንዲህ ነው የሚሰራው እንጂ እንዲህ አይደለም የሚፈልገው። ለዚህ ነው አብዛኛው ሰው ማንን ላግባ ላይ ነው የሚያተኩረው። ማን ያግባኝ ብሎ ራሱ ላይ ይሰራ ራሱ ላይ ይሰራ። ያ የህይወቱ ችግር ነው። እጮኝነት ጋር ከመጣ የእጮኝነት መጽሐፍ ቅዱስ አይደለም ዴቲንግ አይደለም። የጋብቻ ፕሮሰስ መሰለ እግዚአብሔር መጀመሪያ የፈጠረው ግለሰብን ነው። አንድ አዳምን አንድ ሔዋንን ነው። አዳምና ሔዋን በራሳቸው ብቁና ሙሉ በሆኑበት ጊዜ ዘፍጥረት 2 ላይ ነው ጋብቻ የተመሰረተው። እዛ ጋር ሲመጡ ለጋብቻ የተዘጋጀ ወንድ እዛ ጋር ተቀምጧል። ከእግዚአብሔር ጋር ጤና ማገነኝነት ኖሮት ስራ ኖሮት ከሚስት በፊት ስራ ይኖር ይገባል። በእግዚአብሔር ህግ የሚሄድን ነገር ለምዶ ህግ ተሰጥቷል አትብላ ብላ የተባለው እዛ ጋር ነው። ከዛ እግዚአብሔር መጥቶ ነው ከእግዚአብሔር ጋር ያለው ነገር መልካም ነው። በተሰጠው ስራ እየተሰራ ነው። ስም እያወጣል ነበርም ህጉን ጠብቋል። እግዚአብሔር ካለው ዝንፍ አላለም። ከዛ አየውና ሰው ብቻውን ዘንድ መልካም አይደለም የሚመቸው ረዳት ንፍጠርለት አለ። እዚህ ጋር ካልደረሰ አንድ ወንድ ብቻውን ይሆን ዘንድ መልካም ነው። ከዛ ሔዋንም ስትመጣ የመጣችበት ጊዜ ብትመለከቱ ዘፍጥረት 24 ላይ መጣችና እግዚአብሔር ለአዳም ስራ ሰጥቷል። ስራው ላይ እየተከናወነ እሷ መጣችና ለአዳም ስትሰጠው በአንድ ስራ ውስጥ ነው ይሉት። አሁን ይሄን ካደረጉ በኋላ እጮኝነት የሚለውን ሐሳብ ላንሳ። ጋብቻ በዚህ መልኩ ይመጣ ከሆነ አንድ ወንድ ራሱን በማሳደግ አንዲት ሴትም ራሷን በማብቃት ለምታገባው ባል ለሚያገባት ሚስት ራሱን ካበቃ በኋላ ወደ ጋብቻ ለመግባት ራሱን አብቅቷል። ማን እንደሆነ ራሱን ተርጉሟል። ከዛ በቤተ ክርስቲያን አገልግሎት ይሁን በቅዱሳን ህብረት ይሁን ኖርማል ፍሬንድሺፕ ነው። ዴቲንግ ማያስፈልገው ማን እንደሆነ ራሱን የሚያሳይበትና ሌላን ሰው እኔ እንደዛ ነው ያገባሁት። ቸርች ውስጥ ባለን ህይወት ሳገለግል ነው እንዴት ያንጣጥር እንትንም አይደል። ኖርማል የኮሚኒቲው ላይፍ ኖር ነበር። በዛ ውስጥ የጋብቻ ሐሳብ ሲኖር ነጽን አየው። ከዛ አላየውም ሌሎችን አላየውም አይደለም ግን ለጋብቻ የሚሆነኝ ሰው ሲመርጥ እንደኔ ያለች ሔዋንም ኮሲሰራት እንደርሱ ያለች ረዳት ካለ እሱን አይቶ ነው የሰራትና ከዛ በኋላ እጮኝነት ውስጥ ይገባል። አሁን እጮኝነት የሚለውን ቃል የኛን ሰዎች እንኳን ሲያስተምሩ ብዙ ጊዜ መጠናኛ የሚል ሐሳብ ነው። እንተና ላይ ተሽካሉን ተቀየረ ያለች እንተና ካይዙ ተቀየረ ያለች ተብሎ ሰው የመቀያየር መብት ያለ ያህል ይመስላል። የሚገርም መጽሐፍ ቅዱስ ላይ ዘዳግም 28 ላይ ሚስትን ታጫለህ ነው የሚለው። እንዲያውም በርግማን የተጻፈውን ካየው ያጫት ሴት ከሌላ ሰው ጋር ተኛለች ይላል። ያጫትን ነው የምታገባው ወይም ደግሞ የምታገባውን ነው የምታጫው። ዮሴፍና ማርያም ምን ነበሩ? እጮኛሞች። ግን ያ ሁሉ አዋራ መጫስ ያስፈልገዋል እንዴ? እጮኛ ኮንች አይተዋት ግን በእግዚአብሔር ቃል ስርዓት ታጨች ማለት ኦልሞስት የጋብቻ መስመር ውስጥ ገብታለች ማለት ነው። የሌላም አትሆን እንጂ ሔዋን እንትና ዮሴፍ ለምዞር አይልም ይችል እኮ ነበር። ግን በመጽሐፍ ቅዱስ መታጨት ማለት ኦልሞስት የመጋባት ያለው እንዲያውም ታጭታ የምታገባው ቤተሰብ ነው የምትቀመጠው። ልክ አሁን ቤተክርስቲያን ክርስቶስ ጋር እንዳለችው ማለት ነው። ቤተክርስቲያን እኮ አሁን እጮኛ ነች፣ ሚስት አይደለችም አይደል? ለሚስትነት ታጭቷታል ግን ያገባታል ቸችን ይተዋታል። እጮኝነትም እንደዛ ነው። እጮኝነት የጋብቻ መሰረት ነው። መጠናኛም አይደለም። መጠናኛም አይደለም። በጋብቻ የሚደመደም ጊዜያዊ ግንኙነት ነው። አብዛኛው ሰው መጠናኛ ብሎ ኢቭን ሴክሹዋሊ ይጠናናል።
ምንድን ነው ያጠናው? ራሱን ያጠናም መጀመሪያ አንድ ሰው ራሱን አጥንቶ አውቆ ነው ለሱ ከመሆን ሰው ጋራ መተጫጨት ያለበት እና ኢንኬዝ እጮኛ ሆኖ አንደኛው ሰው ተሳስቶ እንደመጣ ከገባው ይቅርታ ጠይቆ እህቱን ወንድሟን በድላ ከሆነ ሚስት ባልባይ ሆኖ ወንድመት ስለሆነ ይቅርታ ብለው ሊተውት ይችላሉ። ወይም ደግሞ ኢ መጽሐፍ ቅዱስ ላይ ለምምድ ካለ እጮኝነት ሊቋረጥ ይችላል። ከዛ በተረፈ አድጎ ነው ግለሰብ በስሎና አድጎ ወደ ጓደኝነት ጀምሮ እንደገና አድጎ ስፔሲፊክ ሆኖ ከዛ እንደገና ጋብቻ ከዛ ቤተሰብ ከዛ ማህበረሰብ ይያለ የሚሄድለት ነውና በመጠናኛ ስም ብዙ ተቆርጧል። አንድ አንድ ጉዳዮችን አነሳለን ከዚህኛውም እዚህ በተለይ ደግሞ አየሩም ላይ ካሉ ነገሮችን ምክንያቱም እንዳንተ አይነት ሰዎች ተገኝተው ካላጠሩት ብዙ ጊዜ ወጣቶቻችን ዝም ብሎ ሚዲያው ላይ ያለውን ነገር ይዙና እንዳይጠፉ ከመስጋት ነውና በተለይ ይሄ ስራ የሚለውን ነገር ስታነሳ ጥሩ ነገር ራሱን በአስተሳሰብ ማሳደግ ከዛ ደግሞ በስራም ደግሞ ያልከው ነገር አለና አንድ ቀልድ ትስላለኝ እሱን ላንሳና ወደ አንተ መለሳለሁ። ተጋጭተው ሽማግሌ ጋር ቀርበው አንድ ወዳጄ ነገረኝ ነው እና እሱን ስንጠይቀው እኔ መሳም ወዳለውና የተጣላ ነው በኪስ ነው አለ። ከዛ እሷን ሲያናግሯት አዎ በኪስ ነው ኪሱ ባዶ ነው የጠቡ መንሴ የሰው ክፍተት ተርቦቹ ቃሎቹ አንድ ናቸው የሆነበት ነገር ነውና አንድ አንዴ እንዲያን ነገር እንዳይፈጠር ኃላፊነታችንን በስራም በተለያየ በእውቀትም ራሳችንን እናሳድግ ነውና እንዲያን ነገሮች የሚጠቅሙን እሱ ነው። አንድ ንግግርህ ላይ ደስ ያለኝ ነገር አለ ባለቤትህን ነጽና አንስተህ ተናገርከውና 25 ዓመት ስንኖር በየአመቱ ያገባዋት ነው ምን ነገር ተናግራልና ምን ማለት ነው በየአመቱ ማግባት ማለት እሱን እናንሳስተ በየአመቱ ማግባት ያልኩት እና ንጽ የተገባንበት ቀን አለ ሚገርም እግዚአብሔር እርቶን ከጓደኝነት ወደ እጮኝነት ከእጮኝነት ወደ ጋብቻ የሄድንበት መስመር በእግዚአብሔር እርዳታ በጣም ንጹህ ነው ምንም እንትን የለው ዋው ከሷ ጋር ያለኝ የግንኙነት ጅማሬንም ሳስብ ሂደቱንም ሳስብ በጣም ነው ትውስታውና ትዝታው የሚሰጠኝ እርካታ ለነገር አልችልም ካጀማመሩ ጀምሮ ያለው ማለት ነውና አብረን ደሞ ስንኖር ጋብቻ እንትን ነው ፍራጃይልም ነው በትክክል ካልሰራው ሊሰበርብም ይችላልና የተለያዩ ጥበቦች አሉኛ ቤት ከምንጠቀምበት አንዱ ጥበብ የተጋባንበትን ቀን በየአመቱ አክብረናል እያሳደግነው እንደውም በብዙ መልኩ ያረግነው ነው ደጋግም ያገባታለሁ ማለት የተጋባንበት ቀን ስናስብ እንደገና ቃል እየገባሁላት ጊዜ ከሷ ጋር 15 ቀን ምናምን ወስደን ሳምንትም 10ም ቀን 15 ቀንም ወስደን ለብቻችን ጊዜ ወስደን ልጆቻችንን ተተን ራሳችንን ኤቫሉዌት አድርገን ለሚቀጥለው ቀን ለሚቀጥለው አመት የሚሆኑ ነገሮችን አድርገን እንደገና አሁንም እንደምወዳትና ራሴን አሳልፌ እንደምሰጣት ኪዳን ይማደሳል አይደል እግዚአብሔር ከብሌ ወደ አዲስ ሲመጣ አጥብቆታል ስለዚህ ሁሌ ኪዳን ይማጥብቃል እንዲያውም ቃል ኪዳን ማደስ የሚለውን ፕሮግራም እኔ ነኝ የጀመርኩት በ1998 በማገልግልበት ቤተክርስቲያን የባለት ዳሮች ቃል ኪዳን ማደስ ስብሰባ ማከል ነበር የተደረገው ይሄን ነገርም ብዙ ሰዎች ወስደውት እንዲያውም በየውታ አድርጎታል ከየት መጣ ካልከኝ እኔ ከሚስቴ ጋር ማረገው የውት እንደዛ እንዲወጣ አርክየው ነውና በየአመቱ አገባታለሁ ማለት አንዳንዱ በ25 አመት አምስት ላይ አገባ ይችላል እኔ አንዷን ደጋግሜ ባገባ ይችላል በጣም ቆንጆ ልምድ ይመስለኛል አንድ ሁለት እንደውም ቲፖችን ብትጨምርልን ጥሩ ይመስለኛል በተለይ ይሄ ያነሳው የቃል ኪዳን ማደስ አሁን በብዙ አጥቢያ ቤተ ክርስቲያናቶች እየተለመደ ነው ባለትዳሮች በአመት አንዴ እየተሰበሰቡ በጋራ ቤተ ክርስቲያኖች ያደርጉታል እና በሌሎችም አካባቢ ይለመድ ቆንጆ ነገር ይመስለኛል ከዛ ባሻገር በላጤነት ዘመናቸው ለመታየት ድል የሚፈጥሩበት ነገር እየጠፋ ነው ይሄ እንዲህ አይነት ነገሮች የሚያስፈልግ ይመስላል ይላሉ ይሄ ክርስቲያናዊ ማህበረሰቡ አካባቢ ላይ ሁለት ሰዎች በክርስቲያናዊ መንገድ እንዲገናኙና ወደዛ መስመር እንዲገቡ የሚያመቻቹ ነገሮችና አንድ ቤተ ክርስቲያን ላይ ከዚህ ቀደም እንደዚህ ደስ የሚል ነገር አዘጋጅተው ሂጄ አይቻውቃለሁ በአጥቢያ ቤተ ክርስቲያናቸው ስላሉ ሰዎች መምህር እንዳንተ መጥቶ አስተውሳለሁ እንደ ተበሳ የሚል ርዕስ ተይዞ በቃ ወደዛ ህይወት እንዲገቡላቸው ያደረጉበት አይነት እና እንዲንዳይ ነገሮች በቤተ ክርስቲያኖች ቢለመዱ እንዴት ነው የሚታየው? ጥሩ ነው ቸርቾች እንደውም ከዛ ናፍቆትና ኃላፊነት በመነሳት የሚያረጋጋቸው ነገሮች አሉ። ባላገቡት ወጣቶች ዘንድ
ቸርች ውስጥ እንደተረሱ ያስባሉ። ብዙ ጊዜ ቤተክርስቲያን ከችግሩም አንጻር ከአንገብጋቢነቱም አንጻር ሜሪድ ካፕሎችን ነው የተጋቡ ሰዎች ላይ መስራት ነው ይቀላል። ያልተጋቡት ሰዎች ላይ ቤተክርስቲያን ብዙም ትኩረት እየሰጠች አይደለም፣ ግን መስጠት አለባት። እኔ የጠቀመኝና የሰራልኝን አቅጣጫ ልስጥ። አንዳንድ ቤተክርስቲያኖች አሁን ይዘዋቸው ከአዲስ አበባ ይወጣሉ በባስ ይዘው ተዋውቁ ነው። እንትኑ ጥሩ ነው፣ መነሻው ሐሳብ ምናምን ጥሩ ነው፣ ግን ግልጥ አርገ ስትሄድ ሄደ አንዶን ሰላም አልክ ማለት ምን አስቦ ነው ልትል ይችላልች። ምክንያቱም እቅዱ ተፈራርተን እንደውም ስጋት ነው የሚሆኑት። እና ይሄ ናቹራል አይደለም፣ ዘመቻ አይደለም። ነገር ግን ብዙ መንገዶች አሉ። የኔን ኤክስፒሪየንስ ልንገር። እኔ 4-5 ሴቶች በሳምንት አንድ ያግንቼ አብረው ወይ ፒዛ ጋብዣቸው ለምንድን ማታገቢው አን ብዬ እኛ ቸርች አለ ብለ ነው ለኔ የሚሆን ሰው አም ሲሉ እንዴ አለ እንጂ እንትን ዲፓርትመንት እንዴ አርጋ ያገቡ ሰዎች አሉ። አይገርምም አላየዋቸውም ያሉ እረኛ ከሆነ በእያንዳንዱ ሰው ህይወት ውስጥ ይሄን ነገር ወንዶቹም ልክ እንደዛው። ሌላ ደግሞ በጣም የሚገርም ቸርች ላይ ሁለት ነገሮች በጨምረልህ እኔ ሰርተውልኝ አይቻለሁ። እና መሪዎች የናይተው እንደውም የተገብሩት ዋይዝሊ ስለሚያርጉት ይጠቅማል። ቤተክርስቲያናችን በጣም ብዙ የነበሩ በነበርኩበት የዛሬ ስንት አመት ነው? ዛሬ 2016 ነው አይደለም? በ2003 እንደዚህ አካባቢ 2003ም ከ2000ም ጀምሮ ሊሆን ይችላል። በጣም ቸርች ውስጥ ቋሚ ያሉ የሆኑ ታማኝ ቤተክርስቲያን ሰዎች አሉ፣ ግን ምንም እንቅስቃሴ ውስጥ የሌሉ ያላገቡ ሰዎችን ማየት ቻልኩኝና እነሱን አሸር እንዲሆኑ አናገርኳቸው እንዲያስተናግዱ። ለሶስት ወር አስተናግዱና ከፈለጋችሁ ትቀጥላላችሁ፣ ካልፈለጋችሁ ተውታላችሁ። ይቀራል። አገልግሎት ነው። አሁን ምንድን ነው እኔ ነኝ ይሄን ነገር ያልኳቸው። በቃ አገልጋይ እንፈልጋለን ግቡልን። ገቡ። ያው የሚገርም ወሰዷቸው። ይታያሉ በእግዚአብሔር ስራ ውስጥ። እነሱ ምንም ያስሙ እያገለገሉ ነው፣ ግን ምክንያቱን ላቸው ይሄም ይሆናል። እንደገና ደግሞ እንደረኛ ስትሆን እንደው ቆመ መድረክ ላይ መስፈትኩ ብቻ አይደለም፣ ጊዜህንም እንቅልፍህንም ምን እንደውስት ገንዘብንም ሊወስድ ይችላልና እኔ ቤቴ ፍየል አርድና አንድ 30 ወጣቶች እኔ ማጣበስ ሳይሆን መጥበስ ነው ስራዬ፣ ስጋውን መጥበስ ነው። ማላቸው ማልገባ መሀላቸውም አልገባም። ለሚቀጥለው የሲንግሎች ፕሮግራም አውጡልኝ እላቸዋለሁ። ኬዝ ስተዲ ምናምን እያወጡ ባባላሉ እና ይተያያሉ። የመገናኘት እድል። አዎ፣ ሲጨቃጨቁ ሀሳብ ሲለዋወጡ ማን እንደሚያስብ ማን ምስለት እንዳለው ምናምን ይተያያሉ። እና እኔ ስራዬ የሚበሉትን የሚጠጡትን ማቅረብ ብቻ ነው። መሀላቸውም አልገባም። እንዲያውም እንደዚህ ያረኩባቸው ጊዜዎች የሲንግሎችን ፕሮግራም ሲዘጋጅ ምናልባት 45-50 ደቂቃ አስተምር ይሆናል እንጂ የመሩት ከስተዲዮን የሚያቀርቡት ሁሉ እነሱ ናቸው። እንዴት አይነት አጋጣሚ እንደሆነ እነግራለሁ። ማታ ላይ ይሸኛኛሉ፣ እኔም ይሸኛለሁ። በዛ መካከል የተጋቡ የቅርብ የኔ ወዳጆች አሉ። አብዛኞቹ በእንደዚህ ህይወት ያገኘኋቸው ተጋብተዋል። እና አሁንም ቤተ ክርስቲያን ብዙ ጥበብ አለ። አሁንም ባለበት ሁኔታ የሚደረግ ነገር አለ። እና እነሱ ሳትጫናቸው ለቤተ ክርስቲያን አላማ፣ ለእግዚአብሔር መንግስት አላማ በሆነ ፕሮግራም ዋይዝሊ እንዲህ ቢደረግ ወደ ተሻለ። በተለይ ይሄ የዚህ የማዕድ አዘጋጅተህ ያልከውን ነገር ስትነግረኝ እኔ ግሪክ ሀገር ሂጄ አንድ እናት በጣም አሁን በጌታ አቅፍ ነው ያሉት፣ በጣም የምወደው የወዳጄ እናት ናቸው። እና በአመት ሁለት ፕሮግራም አላቸው። እኛ አንዱን ተገኝቻለሁ ለገና ለልደት በዓል እና ትንሣኤ በዓል ሁልጊዜ ከኢትዮጵያ ምግብ እያስመጡ የአበሻ ቆንጆ ድግስ በግሪክ ሀገር ለስደተኛው ማህበረሰብ ያዘጋጃሉ። እና አንደኛውን የሚያደርጉት ላላገቡ እናት አባታቸው የሌሉ ቤተሰቦቻቸው ብቻቸውን እዛ በስደት ሀገር ለሚኖሩ ሰዎች ነው የሚያዘጋጁት። የትንሣኤውን ፕሮግራም ደግሞ ለባለትዳሮች ነው የሚያዘጋጁት። እኚህ እናት በአጥቢያ ቤተክርስቲያን መጋቢነት አይነት ስርዓት ውስጥ ያሉ አይደሉም። እዛ ሀገር ቀደምት ከሆኑ እናቶች መካከል አንዷ ናቸው። ይሄ ሸክም ግን ውስጣቸው ስለነበረ ባለትዳሮቹን ለትንሣኤ ሰብስበው አብሯቸው ራት ምሳ ምናምን ቀርበው ቡና በቃ ይሄ እንደ ኢትዮጵያዊ ባህል የሚውሉበት ቀን አላቸው። የልደት በዓል ሲሆን ደግሞ ያላገቡ ወጣቶችን
በሙሉ ሰብስበው ቤታቸው ጋብዘው በቃ ይደሰታሉ። እና እንዳልከው በዚህ ስርዓት ውስጥ ብዙ ልጆች የተጣመሩ ወደ ቤተሰብ የሚሄድ ነገር አገልግሎት ነው። እኔ እረኛ ከሆንኩኝ ስለሱ ያገባኛል፣ ስለሱ ያገባ ይመለከተኛል። እና እንድታገቢ አገልግይም አይደለም፣ በቃ አገልግል ነው። ስታገለግል ያው እግዚአብሔር ምንም ሞቲቭም ሐሳብም አጀንዳም የላትም፣ በንጹህ ልብ ነው ታገለግለው። ስታገለግል ያው ያያቸዋል፣ ግንኙነት ይፈጥራሉ፣ ይጋባሉ። በሚለው እኛ ባደግንባቸው ቤተክርስቲያን ውስጥ ለምሳሌ መዘምራን አገልግሎት መግባት ራሱ ብዙ ድሎች ነበሩት። እንደዚህ አይነት ነገር ስለሰዎች ኮርን ያገኙት ብዙ ብዙ መጋቢዎችና አስተማሪዎች ከኮየር ውስጥ ይመስለኛል። ከዚህ ጋር አንሳል አንድ ሰው ሳጫውተው ህንድ ሀገር የዲቮርስ ሬት ምን ነው ይሄ የፍቺ ቁጥር በጣም በጣም የቀነሰ ነው ሚል ነገር አንሳልኝ። ምክንያቱ ተብሎ ከሚነሳው ነገር አንዱ አሬንጅድ የሆነ ማሬጅ ውስጥ ስለሚገቡ የኛ ቤተሰቦች ቀደም ባሉ አመታት የሚይዙት አይነት ትዳር በቤተሰባዊ ነገር ውስጥ ስለሆነ ልጅህ ለልጅ አይነት ቀድሞኛ በነበርንበት ባህል ውስጥ ብዙ የጋብቻ እንትን የለውም ይላሉ። እና ይህንን አንተ እንዴት ታያለህ? አሬንጅድ ማሬጅ የተሻለ ነገር ሊሆን ይችላል? እንግዲህ አሬንጅድ ማሬጅ የአብርሃም አይነት አባት ካለ ያዋጣል። የአብርሃም እግዚአብሔር ይመሰከረለት ልጆቹ እንዴት እንደሚይዝ እግዚአብሔር መስክሮለታል። ዘፍጥረት 18 ላይ ጽድቅን ፍርድ እንዲያደርጉ ማዘዝ ይችላል፣ ያውቃል። እግዚአብሔር መርጦታል። በህይወቱም በቤተሰቡም ያለውን የእግዚአብሔር አጀንዳ ያውቃል። ከዚህ የተነሳ ቢያደርገው ምንም ጥሩ ነው። ሰው ቢመርጥልኝ ሲሉን ያው ብዙ ጊዜ ማነሳላቸው የአብርሃም አይነት አባት ካላችሁ ይመርጥላችሁ ነው። ምክንያቱም መጣች ርብቃ፣ ቢያመጣም የወሰዳት እሱ ነው። አቅርቦላታል፣ ያ ነገር አድርጓል። አሬንጅድ ማሬጅ ተብሎ የአብርሃም ነው የሚነሳው። ግን ምንም ቢሆን ስትመጣ ግን ይስሐቅ መርጧታል። አይቶ ወዶ እንዳስገባት ይናገራል። ይብን የዘፍጥረቱ የሔዋን መምጣት ራሱና የርብቃ መምጣት አንድ አይነት ነው። እግዚአብሔር የማምጣት ስራ ነው የሚሰራው። እና ወላጅ ደግሞ ሲያመጣ ዝም ብሎ አይደለም፣ እግዚአብሔር እኮ አመጣት ይላል። ከዛ አጥንትሽ ካንተ ስጋም ከስጋ ብሎ ወሰዳት። ልክ እንደ የማምጣት ነገር ቢደረግ ምንም ችግር የለውም። ግን ሌላው ችግር ምንድን ነው? የልጆችን የህይወት አላማ ባያቅ ወላጅ መስመሩን ባይረዳ ምን አይነት ሚስት ይሰጣል? ምን አይነት በአሁን ጊዜስ ብታነሳው በወላጅ ፈቃድ በአብዛኛው ትራዲሽናል ስለሆነ አካሄዱ እንደዛ የወላጆቻችን በዛስ ሚስማማ ማን ነው? ወደ መጽሐፍ ቅዱስ ብትመጣ በጌታ ይሁን እንጂ የወደደችውን ታግባ ይላል። የወደደችውን ማለት ላብን ሳይሆን ዊልን ነው፣ የፈቀደችውን እንደማለት ነው። ስለዚህ ሰው ፈቃድም አለ ማለት ነው። በአዲስ ኪዳን በጌታ ከሆነ መስፈርት አለው፣ ከጌታ ውጭ ማግባት የለባትም። ግን የፈቀደችውን ማለት ለከዛ ሰው ጋር ፈቃድ አላት የሚል ሀሳብ ነው። እና አሬንጅድ ማሬጅ ከሆነ እንዳልኩ በዛ መልኩ የተጋቡ ሰዎችም እኔ ያውቃ፣ ግን ለሁሉም በዚህ መልኩ ተጋቡ። አሁን እኮ ወላጅ ልጁን ያውቃል ያውቃል፣ በጣም አያውቅም። ልጁ ከጉያ ያልወጣም እያለ ልጁ የአገር ጉያ ውስጥ ገብቶ ጨርሶ ስንት ነገር ውስጥ ነው ያለው። አሁን ለዚህ ልጅ ወላጅ የሚያይበት እይታና ወላጅ የሆነበት ሌላ ሊሆን ይችላል። እና በተለይ አሬንጅድ ማሬጅ ቀድሞ የነበረ ቢሆንም መጽሐፍ ቅዱሳዊ አሁንም እኮ ልክ ዴቲንግ የምዕራባዊ እንደሆነ አሬንጅድ ማሬጅ ደግሞ በምስራቅ ያሉት ደግሞ አሁን ቅድም እንዳልከው እነሱም የሚያደርጉት ለዛ ነው። መቼም ወላጅ እንደዛ ሲመርጥ ለተጋቢዎቹ አንዱ አድቫንቴጅ የሚባለው የሰመረላቸውን ሰዎች ታሪክ ስታጠና በጋብቻው መካከል ለእሷ ለሱ ብቻ ብለው አይደለም፣ ቤተሰብንም ኮንሲደር አድርገህ ትኖራለህ። የከሌን ልጅ ነው እሱም ሲመርጥ የከሌ ልጅ ብሎ ነው። ግን አሁንም አሬንጅድ ማሬጅ ጋር የስታተስ አለ፣ የዘር መለኪያ አለ ናም ስትለው ከእግዚአብሔር መንግስት ስርዓት ጋር ላይገናኝ ይችላል። ምክንያቱም ጋብቻ መመሰረቱ ከጥሩ ሰው ጋር መጋባት አይደለም፣ ከምታገባው ሰው ጋር የእግዚአብሔር ናጀ ለመፈጸም ነው። ያ ደግሞ የዘር የወንዜ ልጅ የምናምን አይደለም፣ በትክክለኛ መልኩ የሁለቱ ማንነትና እግዚአብሔር ጋር ያለውን ሀሳብ አጀንዳ ልክ አብርሃምና ሳራ ተጋብተው ይስሐቅን እንደወለዱ የሁለቱ መጋባት የሚወልደውን የእግዚአብሔር ሀሳብ ማሰብ ስላለበት ብቸኛ መንገድ እና አሁን አንደበት በብዙ መልኩ ላንከተለው የሚገባ መንገድ ነው ብዬ አስባለሁ። እኔ ልጄን ጥሩ ሚስት አላመጣለትም፣ ግን ለጥሩ ባልነት ካዘጋጀሁት
ህይወቱን ቫልዩ ስለሚያደርግ መምረጥ አይጠፋው። የምርጫ መለኪያም ሰጠዋለሁ። ጥሩ ልጅ ማምጣት ሳይሆን ያለብኝ ጥሩ ሚስት ማምጣት ሳይሆን ስለማል ጥሩ ባል ማውጣት ነው። ዋው ጥሩ ባል እንዲው ከገነባውት ህይወቱን የገነባ ሰው ማንንም መንገደኛ ያስደው ለማድረስ መስጠት እንዳለበት ያውቃል። ምክንያቱም ለግል ጥቅሙም አይደለም በህይወቱ ያለውን እግዚአብሔርን ነገር ለመፈጸም ከሆነ በዚህ እግዚአብሔር አጀንዳ ውስጥ ከሷ ጋር በጣመር ትላለች። እሷም በዚህ ሰው ውስጥ ይሄ አጀንዳ አለ እዛ ውስጥ ስፍራዬን አገኛለሁ ብትል ፈቅዳን እዛ ውስጥ የገባችሁና እኔ የሚያወጣው ምሰራውም እዚህ ላይ ነው የሚያወጣው መንገድ ይሄ ነው ያስባል። እሱ ልጅ ላይ ከሰራበት እንደ መጋቢም እንደ ወላጅ አባትም ልጁ ራሱ ሚስቱን ያገኛል አይነን ነገር ይመስለኛል። በተለይ አሁን የተማርንበት አይመስለኝም ብዙም ደግሞ ክፍተት እየፈጠረብን ያለው ነገር ይሄ ከቴክኖሎጂም ጋር ተያይዞ የመጣው የርቀት እጮኝነትና የርቀት ትዳር ጉዳይ ነው እና ሰዎች በሶሻል ሚዲያ የመተዋወቅ ነገር ይኖራል። ከዛ በአካል ስትገናኝ ሌላ አይነት ነገሮች ይፈጠራል። አንዳንዶቹ ወደ ትዳርም ይገባና ከዛ ትዳሩ ብዙም የማይሆንበት አይነት ነገር እንዴት ነው አይነት ነገሮችን ምንድነው መፍትሄ የምንሰጣቸው? የሚመለከቱና አብዛኞቹ ሰዎች ለምሳሌ ከኢትዮጵያ ውጭም አሉ በተለያየ ዓለም ላይና እንዴት ነው እነዚህ ነገሮች? እሺ የርቀት ሲሆን ጋብቻ ያብሮነት ህይወት ነው። ለሆነ ምክንያት ለተወሰነ ጊዜ ትክክለኛ ጋብቻ ሆኖ በአካል ባይራርቁት ነው እግዚአብሔር እንዳያርገው ሰው ባይለየው ስራ ባይለየው ሁኔታ ባይለየው ቪዛ ባይለየው ጥሩ ነው አብሮ። ምክንያቱም ጋብቻ የጋራ ህይወት ነው የየለት ተለት ህይወት ነው የየቀን ስሜት የየቀን ንግግር የየቀን አጀንዳ የየቀን ኃላፊነት አብሮ መኖር ነው። ግን ይሄን ነገር ለማግኘት ቤት እንድንሰራ ለይስራ ኦፖርቹኒቲ የትምህርት ስላለ ተብሎ በተለካው ጥይት የሚከፈሉን ዋጋ ተስማምተው ቢያርጉት እኔ እሱ ጋር ችግር የለውም ብዬ አስባለሁ። ለመገናኘት ደግሞ በሶሻል ሚዲያ እንደዚህ በተለያዩ አማራጮች ተገናኝቶ ጋብቻውን መመስረት በቢሎይም በቢሮይም ካውንስሊንግ አገልግሎት ሳገኝ ብዙ ኦልሞስት ሁሉም ማለት ይቻላል ችግር ውስጥ ያሉ ናቸው። እንዴት ተጋባችሁ ሲባል ይጠይቃሉ። እንዴት ተጋባችሁ ብዬ ጠይቃለሁ። የተገናኘው መቼ የተገናኘን እንዴት ተገናኛችሁ? አንዳንዱ ነብይ ይላል፣ አንዳንዱ የዴቲንግ ሳይት ይላል። ስሩ እዛ ጋር ይገባል እና እነዛ ፌስቡክም ቢሆን ፊት ነው የሚያሳየው። የነዛ ሳይቶችም ቢሆን ደግሞ ለምሳሌ ይመስገን ቁመቱ፣ ትምርቱ፣ ደሞዙ፣ ፍላጎቱ፣ እድሜው ምናምን ነው። እኔ እሱ ነኝ እኔ እሱ አይደለሁ። ግን እሱን ካቀረፉኝ እሱን የምትፈልግ ሴት ትመጣ እኔ ደግሞ ፈልገው እንዲህ አይነት ሴት ናት ብዬ ባስቀምጥ የማይሆን ነገር ነው። ከዚህ ተነሳ እንዲያውም ቀደም ባለ ጊዜ የምዕራባውያን ኖር ሲቀየር የቤተ ክርስቲያን ሰዎች ቅዱሳንን ለማገዝ ይሄ match.com ምናምን የሚል ዌብሳይት ነበረ ቅዱሳንን ለመርዳት ብለው የጀመሩት። ግን ሞቲቭ ጥሩ ቢሆንም በኋላ ላይ ሪዛልቱ ግን ጥሩ አልሆነም። አሁንም ሁለት የማይታወቁ ሰዎችን በሶስተኛ የማይታወቅ ሰው እንዴት በሰላም ኖር ይችላል? ይሄኛው እኮ ሶስተኛው ሰው እኮ ኮሚሽን ሊወስድ ነው። ያገናኛል፣ ትከፍላል። ከዛ እንትን የገዛውሽ እኮ ነሽ ምናምን ማለት ይችላል በኋላ ላይ ማለት ነው። ዞሮ ዞሮ እንደ ግዢ ምንም ትርጉም የለውም። ከዚህ ሁሉ ሰው ይሄ ተፈጥሯዊ ሆነውን የግንኙነት ስርዓት ቸርች ውስጥ በአገልግሎት በህይወት በጉርብትና በህብረት በወዳጅነት በትምህርት ቤት ስራ ቦታ በጌታ በመሆን ያለውን ህብረት ቢያደርገው እንዲያውም ለማገባት ብሎ ውጫዊ ነገርን ብቻ አይቶ ሳይሆን ውጪንም ውስጥንም በማየት በማሳየትም ለትክክለኛ ጋብቻ የሚሆን ሰው ያገኝ ይችላልና እኔ አላበረታታም። አንዳንዶች ይላሉ እንደዚህ ስል አይኔ በፌስቡክ ላይ ተገናኘውት ብለው ይላሉ። እነሱ ጥሩ ከሆነላቸው እኔ ሁሌም ሰጠው ምክንያት ምንድን ነው? ለምሳሌ ይሄ መብራት እንዲበራ ሄደ ስዊቹን ስትነካው ይበራል። አስበ ስለበራው ግን በአጋጣሚ ስትደገፈውም ሊበራ ይችላል። ትክክል። በአጋጣሚ ስትደገፈውም አስበ ስትነካው አንድ ፕሪንሲፕል የተገበርከው የማብራትን ነው። እነዛም ሰዎች ምን አሉት በአጋጣሚ ሲደገፉት ፌስቡክን ያ አብሮም ያኗኑሩ የነሱም ስብእና ለእግዚአብሔር መፍራታቸው ማክበራቸው ረድቷቸው አዝልቆላቸው ሊሆን ይችላል ብዬ ይችላል እንጂ
አይመከር ስለ ምክር ስታነሳልኝ ለመመከር ምን ያህል ጥሩ ነን ብለ ታስባለህ እንደ ማህበረሰብ? ምክንያቱም አንዳንድ ጊዜ እንዲ እኛም ጋር የመደዋወል አንዳንድ ነገሮችን ስሰማ እንዲ አይነት ሰዎች አሉ ለምን እንደዚህ አይሆንም ከጓደኞቻችንም ጋር ኮፊ ስንጠጣ አይ ወይ መድረክ መሞቂያ ልንሆን እንችላለን የሚል አይነት ነገር ነው። አንዳንዱ ደግሞ አይ እሱ አባታቅ እሱ ባክ አይነት ነገርም ይነሳል። እና እንዲ አይነት ባለሙያዎች ባሉበት ቦታ ላይ መጥቶ ክፍተትን አጫውቶ መፍትሄ ከመፈለግ አንጻር ምን ያህል ጥሩ ነን እንደ ማህበረሰብ? ከቀደመው ጊዜ ይሻላል። የኛ ማህበረሰብ ያው ዝግ ስለሆነ አይነግርም፣ እንኳን ላንተ ለእግዚአብሔር አይነግርም። ዋው ከባድ ነው። ዝግ ነው። ሊናገር የሚችለው ትርፉን ያወቀና ያገኘ ሰው ነው። ቀድሞ በነበረው ጊዜ አብዛኛው ሰው አይናገርም ነበር። አሁን ግን የሚገርመው በብዙ መልኩ ሰዎች ይመጣሉ። ግን ለምንድን ነው የማይናገሩት? ሰዎች ለምክር አገልግሎት መጥተው የራሳቸውን ሕይወት ለምንድን ነው የማይገልጹት ካልክ፣ ብዙ አማካሪው የስብከት ረስ ስለሚያደርግህ ታማኝ አይደለም። በቀደም ሮባ ምሳት አንዷ ለማከራት መጥቼ ስል ሮባ ምሳት የነበሩ ሰዎች ማን ዶሎች ያወጣ አያኔ ስድስት ነበር ያልከ ምንም አስፈልግም። እኔ ለምሳሌ ከ25 ዓመት በላይ ጋብቻን ቤተሰብ ላይ አማክሬያለሁ። የትኛው ሚዲያ ላይ አንዲት እንት ሳማክር ብዬ አንስቼ አላቀም። ዋው ምንናገረው ነገር ካላለቀብኝ የሱን ታሪክ ለምንድን ነው ማነሰው? ዋው ስለዚህ ዋስትና የለም። ይሄ ሰው ሄጄ ህይወቴን በዘረገፈለት ምንም ከሆነ መተው የህይወታቸውን ችግርና እንትን ሲነግሩኝ አመነው ሲነግሩ ለኔ እዳ ነው እንጂ ሽልማት አይደለም። ያን ሰምቼ እንዴት ዝም ብላለሁ? yes በህይወታቸው እንድተጋ ስራን ይሰጡኝ። ያን ነገር ደግሞ እግዚአብሔር ሰውን ይወድ የለ yes ወዳንተ ሰው ሲልክ የፍቅሩ መግለጫ አርጎ እንድትታይላቸው ነው በመክረህ በሐሳብህ በጊዜ በምትሰጠው ነገርና ቀድሞ ዝግ ነበር። አሁን ግን ከበፊቱ በጣም ይሻላል። ከመጡ ደግሞ በኋላ በእኔ ቢሮ በጣም የካውንስሊንግ ሰርቪስ በጣም ስኬታማዎች ነን። በጣም ልባቸው ለቀናና ጋብቻቸው መስራት ከፈለጉ አቅማ ከእውቀት ከሌላቸው በደንብ እናገዛቸዋለና ይሄንንም ክፍተት ስለማይ ምናልባት የሚቀጥለው አመት ጋብቻና ቤተሰብ የሚያማክሩ ሰዎች ተገናኝተን እንድናወራ ሐሳብ እንድንከፋፈል ፈልጋለሁ። ለምድን ሼር እንድናረግ እዚህ መጽሐፍም ላይ ለአማካሪዎች ሐሳብ ሰጥቻለሁ። ዝርዝር ባይሆንም ግን እንደ አማካሪ ከኛም እንደሚጠበቅና አማካሪ ምን መሆን እንዳለበት ተቆማል። ምክንያቱም በአማካሪ ብዙ ሰዎች ጠፍተዋል። ከዛ ደግሞ ሰው ያምኑ እና ምክር በጣም በጣም መጽሐፍ ቅዱስ ጠቢብ በብዙ ምክር ሰልፍ ያረጋል ይላል፣ ሰነፍ ግን ዘው ብሎ ይገባል ይላል። መምከር የእግዚአብሔርን አይምሮ ለሰው ማካፈል ነው። እንደነ እና አኪጦፌልን ታያቸዋል፣ ሻርፕ የሆነ እንትን ለክፋት እንኳን የሚሰጡት ምክር። ኢየሱስም እኮ ድንቅ መካር ተብሏል፣ ድንቅ መካር ተብሏል። እረኞችም አሁን ስታያቸው ፑልፒቱ ላይ የሆነ ነገር ማዝነብ እንጂ ከቅዱሳን ከበጋቸው ጋር ሄደው እንትን የማለቱ ነገር ብዙ የለም። እረኛ ከሆነ ልቡ እንደዛ መሆን አለበት። አቦ ዘድረስ ቀርቦና እንግዲህ እኛ የኛ ቢሮ በዚህ መልኩ በጣም ትረስት ያደርጉናል። ምንም ሰውን የሚያሰቀቅ ነገር ላለማድረግ አስቀድመን ያሰመረው ነገር ስላለ ምንም ቢነግሩን ከዛ ውጭ ወጥቶ አያውቅም። እኔ አሁን ኬዝ ሰጣን የሚሉኝ ሰዎች አሉ። የሰው ኬዝ አንዳንዱ ፊልምም ሊሰራበት ማለት ነው። ሞልቷል ኬዝ በብዙ ሺህ ቤት ነው። በዚህ ሁሉ አመት ሰራናቸው የፍርድ ቤት በል የቢሮውን በል ብዙ ኬዝ አለና እንደ ቤተ ክርስቲያን ምክር ያስፈልጋል። ቤተ ክርስቲያንስ አማካሪ አዘጋጅታለች ወይ ካልክ አላዘጋጀችም። ማን ነው የሚያማክረው? የተገኘ ሰው ነው። እስቲና ጸልይለት ተብሎ ነው። እሱ መጥቶ ያው በቃ ለቆሃል ሊድ ይለዋል። እንደዚህ አይደለምና በትክክል አገልግሎቱን ከሰጠን የሰዎች ፍሬ መታገዛቸውን ስለሚያቆሉም የተከታተሉ ስለሚመጡ ቤተክርስቲያን እንደዛ መሆን አለባት። ግን አንጻራዊ በሆነ መንገድ ከበፊቱ በጣም እኛ በኔ ቢሮ እስከማቀው ድረስ የተሻለ እድላለ የተሻለ ነው። የተቀየሙም ደግሞ ካሉ ጥያቄ ያላቸው መናገር ይችላሉ። ግን በእርግጠኝነት መናገር ይችላለሁ የዛሬ 15 ዓመት ነው ማቀብሎ ሰው ሲያገኘኝ ቢሮ መጥቼ ነበር ነው እርስቻቸዋለሁ ሲሉኝ ታዳግስኳችሁ ስል እንዲህ ሲሉ የሚሰማኝ ስሜት ነግራችሁ ምን ትረዳኛል ጉዳረከኝ ግን ቢሉ
አስደንጋጭ ሆነ። አስደንጋጭ ሆነ። ያ በጣም ደስ ይላል። እንግዲህ ከ15 አመት የአገልግሎት ቆይታ እንደገና ደግሞ ከ25 አመት የግል የህይወትህም እና መሰረት ባረገ መጽሐፍ ቅዱስን የተጻፈ ነው። እንግዲህ ለጋብቻችሁ ፍቅር ያነሳል፣ ብቻኝነት ማን ላግባ፣ ህይወት በጋብቻ የሚዳስበት ግሩም መጽሐፍ ነው። የፊታችን ነሐሴ 11 በግራንድ ኃይሌ ሆቴል ይመረቃል ከቀኑ 8 ሰዓት ጀምሮ ቅዳሜ። ስለሱ ምትለነን በልነና ማጣቀል ያለ ስራ። እንግዲህ ይሄ መጽሐፍ በጣም መረተኮር የሆነ ነው። በእያንዳንዱ ጉዳይ ትርጉምም አለው። ለምሳሌ ፍቅር ምንድነው? ፍቅር እንደ ተርጓሚ ነው ተብሎ ብዙ ሰው የተለያየ ነገር ይለዋል። ጋብቻ ምንድነው? ምንም ትርጉም አልታወቀለትም። ወንድነት፣ ሴትነት፣ ባልነት፣ ሚስትነት፣ የህይወት መስመርን ራስን ከመገንባት አንጻር ኢፌክቲቭ ለመሆን እንግዲህ መርህን እንትን የተቀመጡበት መጽሐፍ ነው። የሚገርም አይተው የመዘኑኝም ሰዎች የሚገርሙ በጣም እድለኛ ነኝ እነሱን በማግኘቴ። እነሱ ሀሳቡንም ፍሰቱንም አይተው እንግዲህ አጽድቀውልኛል። ዶክተር ንጉሴ ተፈራ ነው የመጀመሪያው። በጣም የሚገርም ፔጅ ባይ ፔጅ ነው ሀሳቡንም ቃላቱንም። በጣም ጊዜ የላቸውም፣ በጣም አይችሉም ብዬ ነው የማስበው። ነገር ግን እግዚአብሔርም ሞገስ ሰጥቶኝ ይህን ሰርቶልኛል። ዶክተር ማስረሻ ግሬት ኮሚሽን ላይ የሚሰራ ሰው ነው። አብረን ነው ጋብቻ ላይ የምንሰራው። ናሁሰናይም በጣም የተወደደ ወንድም ነው፣ በጽሁፉ ሙያውም ላይ በህይወቱም በጸጋውም። ዶክተር ትሩፋትም ደግሞ አሁን ሬዲዮ ላይ አብረን እንሰራለን። በህይወቱም በእውቀቱም የሚገርም እንትን ነው። እና ይህን መጽሐፍ ውሰዱትና ተጠቀሙበት። የማሻሻጥ አጀንዳ ሳይሆን የሚገርም እግዚአብሔር እርቶን ምንም እኛው ራሳችን ያሳተም ነው። የሸጡ ገንዘብ የመሰብሰቡም አጀንዳ አይደለም፣ በዋነኛነት ቅዱሳን የመጥቀም ነው። ምንም ያጣደፈንም ከባድ ማስታወቂያ የመናገር ማ ግን ሰዎች ጋር እንዲደርስ ግን እንፈልጋለን። እና ወስዳችሁ ብታነቡት በጣም ትጠቀሙባታላችሁ እላለሁ ማለት ነው። በጣም እጅግ አድርጌ ነው የማመሰግነው ፓስተርዬ፣ ከውድ ጊዜ ላይ ይህን የመሳሰሉ ሀሳቦችን ለእኔም ለተመልካቾችም ስላካፍልክና ያው ቶሎ ቶሎ ስላልክ ሳይዘገይ እኛም እየጠራን እናስቸግር ይሆናል። እመጣለሁ፣ ምንም ችግር የለም። የዛሬ ፕሮግራም የሚጠይቀው የሚፈጠው ጥያቄም ካለ መልስ መጣለሁ። ተመልሰ መጠን የምንዳስሰው ይሆናል። እንደ ዝግጅት ክፍል ቅዳሜ ነሐሴ 11 ከቀኑ 8 ሰዓት ተኩል ላይ በሀይሌ ግራንድ ሆቴል መገናኛ አለፍ ብሎ ይመረቃል ለጋብቻችሁ በመጋቢ መስገሞን ላይ የተዘጋጀ ግሩም የሆነ መጽሐፍ ነው። ፍቅርን ይተነትናል፣ ብቸኝነታችሁን ያነሳል፣ ማን ላግባ ለምትሉት ጥያቄ ምላሽ ይሰጣል፣ ህይወት ደግሞ በጋብቻ ውስጥ ምን ይመስላል የሚለውን በደንብ መሰረት ባለው መልኩ መጽሐፍ ቅዱሳዊ መሰረት አስይዞ ወደ እናንተ ያመጣል። ስለዚህ ለእነዚህ ሁሉ ጥያቄዎቻችሁ ግሩም የሆነ መልስ የሚሰጥ መጽሐፍ ነው። ቀኑ ካለፈ ደግሞ አድራሻው ላይ እዚህ ስክሪኑ ላይ ባለው አድራሻ መጽሐፉን እንድታገኙ የምክሬ ነው። የዛሬውን ሀሳብ አስመልክቶ ኮሜንታችሁን ሀሳባችሁን ስክሪኑ ላይ ባለው አድራሻ ወይም በኮሜንት መስጫው ላይ እንድታካፍሉን አደራ ማለት ትፈልጋለሁ። አገልግሎታችንን ለማገዝ ስክሪኑ ላይ ያለውን አድራሻ መጠቀም ትችላላችሁ። ቀጣይ ከሌላ እንግዳ ጋር ይዤላችሁ መጣ ይሆናል። አዘጋጅቼ የማቀርብላችሁ አቢ ታደለ ክያ ነኝ። ኤክሌሲያ ሚዲያን ሰብስክራይብ ማድረግ እና የደውል ምልክቱን በምትጫኑበት ሰዓት ላይ ኪያሾን እና ሌሎች በኤክሌሲያ ሚዲያ የሚተላለፉ ፕሮግራሞች እንዲደርሷችሁ ይሆናል። መልካም ጊዜ።